እድሜ ቁጥር መሆኑን ያሳያል እኮ definitely like just ቁጥር ነው ምንም ነገር አይደለም experience ናቸው እድሜን define የሚያርጉታል የመንገድ ማብራት ቢስተካከል አይሻልም ህንጻዎቹ ከመይበር እነቴን ዛሬ ሲመጣ ምናየው የጫት ፉድ ኮርት what ገንዘብ ለማግኘት ሂማኒቲን አስወጥተ ምን ያህል ትራመዳለህ የሚለው ጫት ከመሸጠው በላይ እንደውም ያስፈራው ስኳርና ዘይት የሚጠብቅ ሰው ከኤርፖርት መጥቶ አንድ እንግዳ በዚህ በኩል አልፎ እንዲህ ሲታጠፍ አይቷል ያንን ፓርክ አዩ ብትቅም ብትቅም ሁለት ጉንጨህ ብትጠፋ በቃ በየባሶ በጣም ብትቅም ማለት ነው ቤቲንግ ግን ባንድ 100 ሺህ መመደብ ይችላል የመቶ ሺህ ብር ጫት አንተ መች ነው ምትቀመው ፍሪደምሽን ትፈልጋለሽ አጭሽ ይቻላልሽ thank you ብለክ ምትወስዶ ነው ያኔ ግን ያን ጫት መሸጥን የሞራል ነው ነው ኢትዮጵያ ውስጥ ከባድ አይደል ቡና ከመሸጥ ይለያል ቡ ኢሞራል ብዙ ሰው ይቀማል ወይስ ቡና ይጠጣል ኢትዮጵያ ውስጥ የዛሬ ስፖንሰሮቻችን አፍሪወርክ ሳላተኛና አሰር ያገናኝ አረባክ አሁን ነግራ የሆነ ያረባ ገድ ሪሊቨሪ መስሎ ተርሙ ምንድነው ሳላተኛና አሰር ያገናኝ ቢሰራ ሰው አለ ፈልጉት ኢንጂነርስ ኢን ቴሌግራም ቻናል ላይ ገብታችሁናል አፕል ያድርጉ አው እና ቀጣይ ስፖንሰራችን ደግሞ ስራም ትፈልጉ ሰዎችም ብዙ ስራዎች ፖስት ይደረጋሉ ስለዚህ እሱ አንዳለ ወይም ደግሞ በ9423 ላይ መደወል ይችላል ወይም ደግሞ afriwork.et.com ላይ ገብታችሁ ተማሩ ይችላልላችሁ ያ another one Ashewa Technologies ERP ላይ ሰራሉ ነሄቢ የሚባል ስማርት ዌብሳይት ቢልደር አላችሁ ዌብሳይታችሁ መስራት ፈልጉ ቢዝነሶች ኢቭን ኢንዲቪጁዋሎች ቲክቶክ ቻናል ያላችሁ ሰዎች ታክቹን ቲክቶክ ቻናል ያላችሁ ሰዎች በዛ በቀጥታ ድራግ ኤንድ ድሮፕ ያደርጋችሁ ኮድ ማድረግ ማወቅ የለባችሁም እስከ ዶሜን ኔሙ እዛው መጨረስ ይችላልላችሁ they also offer cloud servicesዎችም አላችሁ VPSዎች ሰርቨሮች የምትፈልጉ ከሆነ ከነሱ አክሰስ ማድረግ ትችላላችሁ ዶሜን ኔም ምናምን ማለት ዶሜን ኔምም ጀምሮ ያ እና አሽዋ ቴክኖሎጂ እናመሰግናለን ይሄንን መጠጫ ደግሞ ያመጣልን ካምፓኒ አለ አይደል ማን ነው ስማቹ xshopity የሚባል xshopity ወይም xshopity TikTok ላይ ያ TikTok እና Instagram ላይ ሶስት ብራንች አላችሁ ሜክሲኮ ፒያሳና ቦሌ ኢንስታግራማቸውን ቼክ ማድረግ ትችላላችሁ xshopity እናመሰግናለን እንት ውሃው ራሱ ይጣፍጣል እንዲገባ ውሃ ነው ነገርካቸው አንተ ነህ ሌላ ነገር ነው በሱ ነው እሺ ወደ ቢታገለ ዚውኩል ተጣ ካለሩ አይታይም ወሪ ቢ ነህ ስትሮ አላ አይደል አረብ ኢት ኩድ ቢ ቮድካ ቮድካ ላይቭ እየቀረጽ እስማ ያበደ ነው ሲጨረስ በጣም ምን እንደወራን ማናውቅበት ኤፒሶድ ነው የሚሆነው ምን ነው ነገር ከቁም ነገራት ስለተላለ አው ብዙ ከመውራታችን በፊት እሷን እናስተዋውቃትና ያ አዲስ ፊት ስለሆነች አዲስ ፊት እንኳን አይደለችም ግን እንደ ማለት የሚገባ ፊት ነኝ ያው go introduce yourself oh hermila balallo ya dagam ne brook manager ne but why not you good and not all salu bugul sa sadu zari context tu gen aynorachu lemin 12 sa tedewulallo ndalshu oh lemindinu bezawm lemi saman saw lemi metutim saw tru entel tru timirt yahal lallefut samantant andand managerosh ga ተገናኝተን ነበርና የሚደውልት 12 ሰዓት ላይ ነው ሁለት ማናጀር አግኝቻለሁ ሁለት የሚደውልልኝ 12 ሰዓት ላይ ነው በጧት በጧቱ ማለት የሥራ ሰዎች ናቸው በጣም እና ኦፊስ ውስጥ የገቡ ይመስለኛልም ደሞ የሆነ ቤት ውስጥ እንቅልፍ ድም ስላመን ይገምለስ ሰዓት እንት ኖቲስ አምናምን ነገር ደውላ ሁለቱም ዳት ዩ ራሰምሽን ኦር ይዛለች ካጥ ኖ አይ ቲንክ ይዛለች ዩ ካንት ቢ ዳት ሬዲ በዛ ጧት ማለት ኢምፖሲብል ሃፒ በርዝዴ ቲንክ ዩ ትንታምትሽ ሃንድ ትላንት ነበር ትላንት ነበር አው ዲዚ ፊል የሆነ ታክስ መክፈያ ቀን ይደረሰ ይመስላል እና በጣም ስትረስፉል ከዚህ በኋላ ቀይ ደፉል አደም ካያላኩ ከዛ ስለ ታክስ ማሰብ ጀመርኩ ኢሌክስ ለፓርላማ ምናምን ነገር እሱ ስለ ፓርላማው ነው አይ ቲንክ መግባት ይችላል አይደለም ያ ኦ ሃይ አንድ ማለት መመረጥ ይችላል ይመረጥ ይከስካሳ ጀምረ ቲንክ ወንዲ ግን መቼ ነው አድልት ሞኒሽን ፊል ያረክሽ ወይም በቃው ነው አማን በቃ አይደል ትኔ ዋው ምናምን ያልሽው እንደዚህ አይነት ሞመንት የለውም ለኪ የሆነ ቀነቀች እንደዚህ አይነት ነገር አይደለም እሰኪ የሆነ በትንንሽ ነገሮች በየቀኑ ለምሳሌ ቤት ወጣ ራስ ታክሲ ዘይ የሆነ ሩቅ መንገድ ሄደ በየሱስ ማውን አምኖ ለቀቁኝ ነኝ እና ምን ነገር ስትል ማለት ነው ከዛ እንትሮች ማናጀሮቹን ሳናገር እዛ ቢዝነስ አለ ጧት ደውለው ሳልነጫነጭ ነው ቢዝነስ ራስ ሳናገራቸው አይ ሜድ ኢት ኢን ላይፍ ዱ ዩ ፊል ላይክ አን አዳልት What do you mean?
like when do you have wuste ahunum የነ የድሩ ህፃን ከድሩ የነበረው አንተ like is there a difference በቃ አሁን አዳልት ሆናል ብሩ ፕላን ልታሰባ አድርጓል አዋ በጣም ብዙ ነገሮች ላይ I still feel that you know የልጅነት እንት አንድ አንዴ ግን አለ አይጠፋም ኮስት እኮ you just suppress it እንጂ አህ ትዝም ይለኝ ከዋቃ ጋር ያወራን የነ ግዜ ያ ባለፈው ራሱ ፊል ባለፈው ያለ ነበር like usually በቃ ሆነ even ከሱ ጋር hang out ስታረጊ he'll tam በቃ ያለው energy doesn't look like like ትልቅ ሰው የሚባለው አይነት እንትና አይደል ከዛ ባለፈው ስንደውለት finally በቃ ነው I feel like a grown up ማለት ጀምሩ ስንት አመቱ ላይ እንደ አያስደምና 32 አካባቢ sometimes እና በጣም ትንሽ difference ነው ያለው ነው ግን ያለው like realize ምታረጊው shift ስታደርጊ ያለበት moment is very you know ማጣብቂ አይነት ቦታ ላይ oh this is what it means ማለት ትጀምራለሽ እና አይረጉ ምናምን ነበር አይደል ተናውራ የነበረው አዎ almost ካንዳ አመት በኋላ እሱ አንድ አደልት ፊልም አድርግ ጀመረ እድሜ ቁጥር መሆኑን ያሳያል እኮ definitely like just ቁጥር ነው ምንም ነገር አይደለም experiences ናቸው እድሜ ዲፋይን የሚያርጉት አለ አይሆነ አይ ቲንክ ልጅ ያለ ምን እኔ ማስበው የነበረ ምንድነው ልክ 18 ወይ የሆነ ነገር ሲሞላ በቃ የሆነ ካባ ይቀመጥልና ትልቅ ሰው ሆነዋል ወይም ደግሞ የሆነ ያን ፊሊንግ የሚመጣ ይመስላል ግን ኢቭን 40ም ገብተው እንደ ልጅ አክት የሚያደርጉ የሚስተማቸው ሰዎች ይኖራሉ ተሰለም ግን አይደል ና ሙሉ በሙሉ እንደ ልጅ አይ ዶንት ቲንክ ሶ ኖ እንትኑ ነው ለዛው ነው ያሳጣል ምን ማለት ፊሊንግ ነው ወይስ ዱ ዩ አክት ኦን ኢት ናይት ያ አይ ሚን ለዛው ነው ያሳጣል አይ ጌት ያ እሱኮ እጅ ማቁጥር ነው because definitely ምንም ማለት ያው ህግና ደንብ ያስቀመጠው ኤጅ እንዳለው መምረጥ ምናምን የሚለውን ጨምሮ obviously ግን other than that maturityሽን መለካታት ሲም by because living experienceሽን በጣም ይለያያል you know because አንዳንድ ሰዎች አሁን በ13 አመታቸው ወልደው ልጅ አሳድገው by time 21 ሲደርሱ you cannot tell me and adult ወይም አንድ ራሱን ብቻ ይችላል ራሱን እንኳን ሙሉ በሙሉ መቻል ሳይሆን በቃ ትምህርት ቤትም ራሱ እየተወሰደ ምናምን ተማርች 21 አመት የሞትላት ልጅና 13 አመቷ ጀምሮ ልጅ ተሰደቅ maturity levelቸው cannot be the same because they have a completely different ሁኔታ ይኖርበት ያ ግን maturity level ሊለያይ ይችላል maybe ልጅ በማሳደግ ሰው ማቹር ልታረክ ትችላለች with something else ደግሞ i am just giving you an example በተለያዩ ሰዎች መካከል life standard ወይም የኑሮ ሁኔታ ሊቀይርህ እንደሚችል ቱ ከዛ በላይ ደግሞ ምን ያህል ነገሮች ለነገሮች ኦፕን ነው የሚለው ይቀይራል ከድሜህ በላይ አለ አይደለ በጣም የተዘጋህ አይነት ሰው ከሆነ ወይ ራስ ለነገሮች ማትከፍት ከሆነ አይ ቲንክ ማቹሪቲ እንትና እየተገደበ ይሄዳል ግን ላይክ ከአርሊ ጀምረ ላይክ ለነገሮች የሆነ ኦፕን የሆነ አውትጎይንግ የሆነ ሰዎች ብዙ ኤክስፒሪየንስ ለሚኖራቸው ያው ማቹሪቲ የምትለው ኤክስፒሪየንስ ነው አለ አይደለ ከዛ ኤክስፒሪየንስ ምን ያስከሚለው ነው ኤክስፒሪየንሱ ብቻ አይደለም ሶ ያንን መያዝ የቻሉ ሰዎች ኤክስፒሪየንስ አድርገው መያዝ የቻሉ ሰዎች እንዳልኩ ተሎ ሊሄዱ ይችላሉ ክሎዝድ ኦፍ ኮንግ ደግሞ ግን ትንሽ እየቆየ ሆነ ነው ነው 21 በቂ እድሜ ነው ለመመረጥ እኔም ብትመርጥ ደስ ይለኛል to be honest አይደለም remember that ባለፈው ስናወራበት የነበረው ማን ነው ሰሜን ባይፈርስ ነው ምናምን የቴሊን ሲዩ ዌዘሩ ነው የሚባለው ዌዘሪት ፍሪሁትን ለምን ትዳር ያዘ ሰው ሞር ለእንደዚህ አንተ ምንድነው ለተላልቅ ፖዚሽኖች ሞር ፊትን ያረጋል rather than single ሰው የሆነ ምናምን ብሎ ሲጠይቃት አዎ አይ ሪሜምበር ዳት አዎ ሴም ጎስ ፎር ዲስ ቱ ባያ እንዳመት ምን አርጋል ምን ኤክስፒሪየንስ አድርጋል ሀገርን ለመምራት የሚያበቃ ነገር ከባር አይደለም 21 አመት ላይ ነገሩ አይደለም አሌክዛንደር ዘ ግሬት 21 አመቱ ነበር ወይ ኮንክሪት ዊ ሳው ሃው ኢት ኢንድድ ናት ቪሪንግ ማውኒ ጋር ኢትስ ኬፕብል ዩር ኬፕብል ኦፍ ዱዊንግ ትላልቅ ነገሮች አዎ ዩ አር ዳጋማ ኬሎ ሲጀምሩ 12 አመት 13 አመታቸው ኢንኬፕብል ላይ ያልኩ ሳይሆን አሁን ባልን የላይፍ ስታይል ነው ማለት እንግዲህ በፊት በነበረን ላይፍ ስታይል ምናልባት if you grow up around royalty ምናምን እና political እንትኑን landscape-ን understand ያደረክ ካደክ of course you can do that sorry for the stereotype ግን በጣም ልጅ ሆኑ ሰዎች ናቸው ሱቅ ምናምን ሲሸጡ የምታዩ why because ፋሚሊያቸው ውስጥ የሆነ በዛ ዙሪያ ስለአደጉ ምናምን
በትንሽ እድሜያቸው ቶሎ ሱቅ ይዘው ያንን አንደርስታንድ አድርጎ መሸጥ መለወጥ ከሰው ጋር መነጋገር ምናምን ራሱ እኮ ተስኪል አይደል? ስለዚህ ኢንቫይሮንመንት ነው ሼፕ የሚያደርገ። ዝም ብለ ተመረ ከአንደኛ እስከ 12ኛ ክፍል ትምህርት ቤት ተመረ ከ12ኛ በኋላ ግቢ ገብተ 21 አመት ላይ ተነስተ በቃ ፕሬዚዳንት ሆናለሁ ብትል ማንንም አይሰማም። አይሰማም ሳይሆን አንተ ራሱ ምን ኬፐብል አይደለም ጀብ እናስከነ ጌደር ሆነስቲ አው ሱማ ለታክስ እየተቀመጠ ቁጥሩ ቬሪ ዲስከሬጂንግ ይሆነ ግን ሌሎች ሌሎች መንገዶች ግን አሉ። አይቆጥ አው ነ 16 አመት ጀምረ ምናምን ሪብል ፎርስስ ገብተ አው አንደሬጅ ባይቻሉ ጦርነት ውስጥ አው ገብተ ታግለ ምናምን በ21 አመት ስልጣን ላይ ልትወጣበት የምትችለው ቻንስ አለ። አዘር ዘን ዳት አሚን ማረግ ስለቻልክ ብቻ አቅሙ ስላለ ብቻ ማረግ አለበት ማለት አይደለም። አላለ ለክ ኦፍኮርስ ትችላለህ ኮንም ኩታነስተ አሚን ተነስቼ ሆኒ ለምራብል ሌላ ሰው በኔድም ያለ ሰው ለምራብል ምናምን ነገር አይችልም ወይ እንት ነው አይደለም ግን ጥሩ እንትን ተሆናለ ወይ ነው ለክ በደንብ ማኔጅ ማድረግ ትችላለህ ወይ ነው እነዛም ሱቅ ላይ የሚሮት ያዩት ምናምን ምናምን ነገር ማኔጅ ያረጉታል ያዩት ነገር ስለሆነ ግን እንዘይን ስልጣን ምናምን ያለ ነገር የሆነ ዴይ ቱ ዴይ ላይፉን አናቀም አላለ ኤክስፒሪንሱ የለንም ምን አይነት ነገር ሊያጋጥም እንደሚችል አናቀም በውጪ ታየውና ይሄንን ማድረግ ይችላል የሆነ መሪዎችን አይተ የተሻለ እንደዚህ ማድረግ ትችል ነበር ማለት ቀላል ነው። ውስጡን አስተያየው ደግሞ ማናቃቸውን ነገሮች ፌስ እያደረጉ ነው። ጀጅ ለማድረግ ከባድ የሚሆነው ያነ ነው። እንደዚህ አይነት ስልጣን የሆነ ከፍ ያሉ ቦታዎችን የሚያስፈራው ለዛ ይመስለኛል። ከዚህ ውስጥ ያለውን ነገር አታውቀውም። A day in the life of prime minister or president ምናምን ቢኖር ጥሩ አይደል? ግን ምን ያህል እውነታውን ያሳያል? That's like በጣም ከባድ ነው። እኮ ከፕሬዚደንት ፕሬዚደንት እያየሽ ትምህርት ያለሻ ሶስት ናይሆን ሳይሆን የሆነ ፕሬዚደንት ላይፍ ስታይሉ ልይ ብለህ ስትሄድ ስብሰባ ነው የሚገባው እንዴ ነው ሰማ እንደ ስብሰባ ላይ የሚነገረው በቃ ፒኦቪ ታለ እንትን ላይክ ኢትስ ላይክ ኤ ብሎግ ይላል ኤ ዴይ ኢን ላይፍ ኦፍ ኢትስ ላይክ ኤ ሪያሊቲ ሾው አይ ውድንት ትረስት ዳት ሾው ኖ አይ ኢምፖርታንት ኢምፖርታንት የሆኑ እንትኖቹ ላይ እኩሱ ነው ማለት የለም ግን ዳትስ ዋት ሜክስ ኢት እኮ አይደለ እንትኑ ላይክ ያን በጣም ያ በጣም ክሩሻል የሆነ ፖይንት ላይ ቁጭ ብለህ ሚስት እየደወለችል ወይ ባለሽ እየደወለልህ ምናምን ነገር ልጅ እያለቀሰብህ እና ላይክ የሆነ ጦርነት እንትን መወሰናል የሆነ ያን ስትረስ ሞመንት አለ አይደለ ለዛ ብቁ ነው ወይ ነው የሚለው ጥያቄው ነገር እየሸመገልክ በሄድክም ጥቁጥር እንትነ እየላላ ወደ ኋላ እየተመለስክ ትመጣለህ በእኛ ድሜም አሁን የሆነ ነገር ብትናገረኝ የሆነ ተነስቼ የሆነ ነገር ላደርግ እችላለሁ ስቴቢሊቲው ላይ ኖረን ይችላል ወደ ላይ የሄድክ በሄድክ ቁጥር ደግሞ ወደ እንትን እያልክ የሆነ ትንሽ በጣም እየተረጋጋህ አላስፈላጊ መረጋጋት ውስጥ እየገባህ የሆነ አንባዘርድ የሆንክ ትመጣለህ ከዛ ባት ሰም ፖይንት ምንም ነገር ባደረግ ምንም ነገር ባደረግ መዘግ ለሙድ ደርሻለሁ ዋትስ ዘ ፖይንት አብዛኞቹ ፖለቲሻኖች በእድሜ ይገፋ ያሉ ሰዎች ናቸው I think experience required me adder kind of feel slamas so no imesleny and so like ndalshu you can't practice it bekallalu bekallalu awun tilik supermarket ran la marks tfelikt katnish yejemere ka suq jemere awun zinya le kone gin qatta sultan sultan yone sultan le tkabala tinish mona tilik kaza wala sultanun abuse da madreg yalle opportunity betam yisafal immediately quickly ne yisaf na yanen experience adirge adirge like through the thin intake alpha wust network kun awqaz abzañaw neger like awun yesuq ent menamun youtube lay video lay bitte or supermarket ran marek you can find the video somebody did last time reserve saying on like the politics like not taking you can get the lemon indi day to day aymarum no sun higna awun same thing like ndelo science aral political science aral አው ግን ዳታ ቤዝድ ኦን ዳታ ነው አብዛኛውን ዲሲዥን የምትወስነው ኢቭን ዶ ጀነራል ሳይንሱ ኖሌጅ ቢኖርህም በጣም ያሉት ዳታዎች ኤቭሪዴ ያሉት ዳታዎች በጣም ቫሪያብል ናቸው ስለዚህ ሊቪንግ ኤክስፒሪንሱ ኢት ሴስ ኤ ሎት ሞር ዘን ፖለቲካል ሳይንስ አብዛኛው ፖለቲካል ሳይንስ ተምረህ ኮድ ኔሰሰሪ ፖለቲሽን መሆን የለብህም ፖሊሲ ማውጣት ትችላለህ ፖሊሲ የሚቀርጽ ቲም ሪሰርች የሚሰራ ቲም ምናምን ምናምን እንዴት ትገባለህ ነው ዶስ ወይም እንዴት ትገባለሽ አሁን ፖሊሲ ማውጣት ምናምን ላልከው እሱኩ ስልጣን መያዝ ነው ከባድ ተቀጠለ ነው አበውቀት ፒኤችዲ ያለኝ እዚህ ፊልድ ላይ አይ ካን ዱ ዘ ሪሰርች ትላለ በቃ ግን ለመሪዎች ከፖለቲካል ሳይንስ ከማውቁ በላይ አይ ቲንክ ክሪቲካል እና ሎጂካል የሆነ ቲንኪንግ መኖሩ ኢዝ ሞር ኢምፖርታንት ምክንያቱም ምክንያቱም የሆነ አይ ቲንክ የፖለቲካል ሳይንስ እንትኖቹን አይቻቸዋሉ አለ አይደለ ሶ የመሰለኝ የሆነ ከሆነ መሪ ጋር ብትቀመጪ እና እንደዚህ እንደዚህ ቢልሽ ዶንት ሴይ ዲስ ወይም ደግሞ የሆነ አለ ስቴፕ የሆነ እንትን ነገር እንደዚህ አይነት ነገር ሞር ሃንድሶን የሆነ አይነት ነገር ነበር ኤክስፔክት ያደረጉት ግን እስካየኋቸው ሞጁሎች ድረስ ያን ያህል ኮርስ እንትኑ እንደዚህ አይነት አይደለም ሞር ላይክ ሂስትሪ ላይ ፖለቲካል ተምረሻል አይቼዋለሁ ኮርሱ ልገባ ነበረ ፖለቲካል እሱ ነበር ይፈልግ የነበረ ሶ ዋት ሀው
ሌላ እንደዚህ ነው ሶ እንደዛ አይነት እንትን ስለሆነ ከዛ በላይ የሚያስፈልገው ምንድነው ላይክ ሎጂካል ቲንኪንግ በስነ ስርዓት ክሪቲካሊ ማሰብ ከቻልክ አክቹሊ ፊሎሶፊ ተማሩ ሰዎች ሜቢ አይ ሚን it's a good logically እንትን ያላችሁ ቢኖሩ it's much better than the science ከፖለቲካል ሳይንሱ በላይ I think so. No offense. I don't know. My political involvement is very limited, isn't it? No, I look at it. Did you see it in London, England, in Parliament? So, yo, Africa, I'm going to go to the continent. I saw that, see? Yeah. Yeah. ማን ዚምባብዌ ሉክ አት ዘ ኔምስ ዚምባብዌ ምናምን ዘይ ሉክ ሜድ አፕ ምናምን ነገር ብሎ ሰው ይሁን እንት ነው ምንድነው ስቴት ፌደራል ምንድነው something like that ትልቅ ስልጣን ያለው ሰው it's not easy ስልጣን አይደለም it doesn't this is እዚህ ጋር ያለ ስልጣን ነው he said doesn't care he probably knows what do you mean he doesn't care ፖለቲካው አጸደቀ አዎ ስለ ውስጥ ስላለው ነው የፖለቲካው ኔትወርኩ ነው አሱም ያቀው በደንብ ነው ነው ላይክ አይደለም አሁን እኮ ምን ያጸደቁ ነበር መሰለ እዛ ያሉትን ተሰደው ይሄዱትን ወደ አፍሪካ ወደ ሀገራቸው እንዲመለስ ያጸደቀ what do you mean ያጸደቀ ወደ ሀገር ተመለስ ይያልከው ሀገር ኤግዚስት አያደርግም ማለት ነው ወዴት ነው የምትሰደደው this is like logical thinking we know or at least yanan enkwa memeles tichalal you can fake that at the very least hom blo lo nichal yadergan ngabash kond wori lemefter wori lemefter and andi diversion lo nichal we don't know you know maybe something that's the thing on political science like another yeah. thing you don't learn is how to deceive people course in them much alle gen youtube le alle youtube le ma propaganda asasafna how to influence the whole yes, nation how to gaslight your katama memberochum na ballefo malet no we were sitting here yaye neber it's about design na how the government uses the design ndino mengist design en tetekmo hizbin influence miyadergo okay not just words mnamun adalem propaganda mnamunu sayon lemisale if you remember eh kirai sabsabinet mnan milu qaloch eh junta mnan milu qaloch aun enesu purposely mit tedergo yegebu qalatoch nacho na sile designu demo yawra mndin yalo ለምሳሌ አሁን ቀይ something በጣም ኤጅ ሆኑ ቀይ ሆኑ በጣም ቦልድ ሆኑ የሆነ ሪሊስቲክ ሆኑ ዲዛይኖች they influence ስታያቸው የሚመጣልሽ ኦ ኮሚኒዝም ሶሻሊዝም ነው ማለት እነዛ ነገሮች የተደረጉት purposely እንትን ተብሎ ነው like በቃ ይሄ ይሄን ሪፕሬዘንት ያደርጋል ምናምን ብለው አስበውበት ነው ኦልሶ እኛ ሀገርም ካየሽላው ለምሳሌ በፊት እንኳን ያሉን ብዙ አላቀም አሁን ግን የፕራይም ሚኒስተር ኦፊስ ዳብ ሄደሩ ሲወጣ ቪዲዮ ትዊተር ኤቭሪቲንግ ሲወጣ it has consistent እንትን ስታዩ ራሱ የሆነ ነገር ኮሚኒኬት የሚያደርግ ይችላል ሰብኮንሺየስሊ ስታ ኦ ግሪን ያ ዋው ለምለምነን ምናምን you know እንደዚህ አይነት ቫይብ ይሰጥሻልና governments actually do those kind of things you know manipulate ለማድረግ ሰዎችን ምናምን by design by propaganda yeah there was I think they thought that money hinnu misatu imeslenyal no na espionage mnaun aysatum manum espionage yastemir ma na indum tmaru sillala mna ezaw on practice no sitgeba bak meri le so political science mimar so mndu mi yatanot ale geography tatanal history tatanal conflict resolution type of mndinacho tatanal how to be nice to like ጎረቤት ሀገር ምን ሀገር ምንድነው የሚመቸው ምን አይነት ፖሊሲ ነው ያለው የሚለውን ታጠናለ ነው ላይክ ኢትዮጵያና ኬንያ ትሬድ ለማድረግ ከፈለጉ ምን አይነት ፕሪ ኮንዲሽኖች መሟላት አለባቸው የኬንያ መንግስት የኬንያ ህዝብ ምን ይፈልጋል እንደዚህ ብቻ ላይክ ኦቨርኦል እንጂ has nothing to do with sultan mayaz እና keeping that sultan አይ ቲንክ ፖሊሲ ሜከር ወደ እሱ እንትን ምንል ከሆነ ደግሞ ከፖለቲካል ሳይንስ በላይ ኢኮኖሚስቶች የሚገቡበት ይመስለኛል ኢኮኖሚስቶች በደንብ የተቆጣጠሩት ፊልድ ይመስለኛል እንትኑ ኢኮኖሚስትስ ሎየርስ ሆናም በጣም ሎት ይዘውታል ብዙ ግን ፖለቲካል ሳይንስ በጣም ብዙ አለ አለ ግን ላይክ ሞስትሊ ምን አየው ፖለቲካል ሳይንስ እንትን ወደ ምን ይዳል ወደ ጆርናሊዝም ወደ ኢንቨስቲጌቲቭ ወደ ሆነ ስትራፊልድ አብዛኛው ወደዛ ላይክ መንገዱን እየቀየረ ይሄዳል ላይክ ወደ መተንተኑ ማለት ነው ኢንስቴድ ኦፍ አክቹሊ ገብተው እንትን በማለት ሞስትሊ ዶሚኔትድ ነው ኢቭን አይ ሪሜምበር የአሜሪካ የምርጫ ፖስተሮች አሉ አይደል እስከ ላይክ ሂ ዌንት ዌይ ባክ እስከ ምናምን አመት ተመለስ ድረስ በደንብ ዲዛይኖቹ ምን ኮንሰፕት እንዳላቸው ላይክ የሆነ ከሰውየው ካራክተር ጋር እንዴት አድርጎ ዱ ሪሜምበር ያ ኦባማ ሁለት ሰማያዊና ቀይ ምናምን ያለው ነገር ዳት ዋዝ ዲዛይንድ አይ ቲንክ ትራምፕ ሃዝ ዘ ሴም ዲ አብዛኞቹን ካያቸው they are using the same formula because it works. ከሆነ figure out አረኩት ኦ ይሄኛው የበለጠ የተሻለ ነው የሰውን attention ለሚያስብ
and no, that's, you don't learn that, again, it's part of the job description. You know, እንትን እንዳላችሁ ዲዛይን ጋይድላይን እንዳላችሁ እኛ ሀገር ይኑረን አይሩነል አላቀም ግን UK government has a design guideline, like even components የተሰሩ አሉ color theories አሉት later ምናምን እና you can follow የነሱን ዲዛይን ተጠቅመሽ developer ኮናችሁ የነሱን ተጠቅማችሁ you can build your own similar structure ያለው website or something. ኦንላይን Sweden has the same thing also. I don't know ኛገሪ ኑረና ይኑረን አላቀም የሆነ እንደ color African ሀገሮች even with components button inputs what why check boxes ምን ይሰራላችኋል so that you can build and የመንግስት ዌብሳይቶች አንዴ አለ ለምሳሌ የኛ ሀገር ስገባ የመንግስት ዌብሳይቶች ይሁን አንዴ ናቸው ያስተውቃል አረ የሚያስተውቀው የራሳቸው አንድ አይነት ቴምፕሌት ለሚጠቀሙ ነው ግን እነዛ ቴምፕሌቶች አክቹሊ አክሮስ ዘ ጋቨርንመንት ዲስትሪቢዩት ተደርገው ሳይሆን ሜጀርሊ እንደዚህ አይነት ሲስተሞችን ለመስራት የምንጠቀማቸው ምንድነው ኮምፖነንቶች ወደ ሶፍትዌርስ አው ኦሬዲ ስለሚታወቁ ነው ሴም ሶፍትዌር ስለምትጠቀም ነው እንጂ ዲዛይኑ ዩ ኖ አክሮስ አወር ካንትሪ አንድ አይነት ቢሆን ኖሮ ውድ ሃቭ ሜክ ኮንሲስተንት የሆነ ፊሊንግ ይኖርሻል ምናምን ለምሳሌ ግብር ልከፊ ስትገቢና ኦር መንጃ ፍቃድ ቦታ ስትጂ ኦር ቀበሌ ስትጂ የምታገኙ ሲስተም አንድ አይነት ከሆነ ኢሜክስ ሞር ሴንስ ነው ያ አይ ዶንት ቲንክ ዊ ሃቭ አ ዲዛይን ፓተርን ዊ ዶንት ፕራይም ሚኒስተር ሌላ ምን ተናገር አለው ያየው I only saw yeah UK and Sweden I guess. ተመሳሳይ የንጻ ቀለም ግን በቅርብ ይኖርናል. That's closer to. አዎ ነጭ ይኖርናል. ነጭ ነው? ነጭ ምን ምንድነው? ነጭ ግሬ ነው? ነጭ መሰለኝ. ፒያሳ ላይ እንደዛ ነው መሰለኝ የተባለ. ነጭ? ያ እንዴ እንተን ኦሬንጅ ምንድነው? ሮዝ ከለር አለ? ነው. ሮዝ ከለር ደግሞ የተባለ? ያ አድዋንት. አዎ. ኦኬ ሶ አድዋንት ያስ. አርለ? ይቀባ. አንዱ ህንጻ እኮ ጀመረ አይደለ ብለው ነበር ምን ከሚፈርስና ከሚቀባ አይ ቲንክ እየተቀባ መሰለኝ አዎ አይ እየታደሱ ያሉ ህንጻዎች አሉ እንደዚህ መቀባት አለ አዎ አዎ አክቹሊ ነጭ የተቀቡ በጣም ብዙ ህንጻዎች አብዛኛው ከዚህ በኋላም ነጭ ነው የተቀባ እና ኦልሶ ምንድነው እንትን እየተደረገባችሁ ኤልኢዲ ምና አሮ ነው ሁዝ አይዲያ ዛት አረ ነው ከላይ እንደነታይ ይሁን ከምን እንደሆነ አላውቅም ቪዥዋል እንትኑ አልገባኝም እኔ አዎ እኔ ማለት የመንገድ ማብራት ቢስተካከል አይሻልም ህንጻዎቹ ከሚበሩ እነቴን አንተ ክሪቲካል ቲንኪንግ አለ እንደዚህ ለዛ እኮ ነው አሁን እሱን ጥያቄ ለመመለስ ክሪቲካል ቲንኪንግ አቢሊቲው ከፍ ያለ ሰው ቢቀመጥ አይ ዶንት ቲንክ እኔ ግን አቶ አይመስለኝ ወዲህ ኢት ሃዝ ሰም አድቫንቴጅ እንደዛ ማድረጉ ኦር ዩ ኖ አፍርሶ መስራቱ ምናምን አሁን ከረንትሊ ላለው የፖለቲካል ፓወር ኢት ሃዝ ኢትስ ኦን አድቫንቴጅ አንዳንድ ነገሮችን ሁሉም ነገር ክሪቲካል ቲንኪንግ ሳያስቡት ቀርቶ ሳይሆን ያንንም ማድረጋቸው ለነሱ ዲስአድቫንቴጅ ሆኖ ከታያቸው አያርጉት but like yes አያርጉትም ግን ደሞ ምን አለ መሰለክ አንዳንድ like ትንሽ ላክ ሊያርጉ ይችላሉ ብለምት እንድታስብ የሚያረገ ለምሳሌ አሁን በዚህ ሰዓት አፍርሶ ከመስራት በለለ ገንዘብ literally እንትን ውስጥ ገብታ ማቱን አልሰማሽም ማለዛኩ ማቱን አልሰማሽም ኖ ለክስታስቦ ግን ለጀኑሊ እንኳን ዝም ብለክስታስቦ አፍርሶ መስራት ያለው እንትንና አገሪቱ ኢኮኖሚ ላይ የሚያሳድረውን ጫና የሆነ ነገር አፍርሳ ለመስራት ሰው ላይክ ዴፊሲት ውስጥ ገብታ ማለትም ገንዘብ ፕሪንት ያደረክ ማለትም ዴፊሲት ውስጥ ገባ ማለት የኢኮኖሚ ውስጥ ያለው ገንዘብ አይበቃም ሰው ፕሪንት ማድረግ ጀመርክ ማለትም እዛ ሁሉ ውስጥ መግባት የሆነን ህዝብ ትሪክ ለማድረግ is like በጣም too much work ቁጭ ለማሸት እየቻልክ በደም አሁን አይ ቲንክ no it's not end goalun miss አድርገናል maybe ኛ ያሰብነው ያለው end goal እዛ ጋ ነውና መንገዱ ቢታይ ግን እንዴት ይፈርሳል ነው you know can maybe the end goal they have in mind is completely different could be ያንን ሼር ማያርጉበት ምክንያት ሊኖራቸው ይችላል ይችላል ግን እንትን ፎሪን የሆኑ ኢንቨስተሮች አይደለም the end goal okay እሺ ከተማውን more ማሳመር ከተማውን አሳምረክ ፎሪን ኢንቨስተሮች ኦፕን ማድረግ that's possible አው ለነገሩ ሲተዋወቅልንም የነበረው ከኤርፖርት መጥቶ አንድ እንግዳ በዚህ በኩል አልፎ እንዲ ሲታጠፍ አይቷል ያንን ፓርክ አዩ እኛን ሊሰራለው ቤዚክሊ አይ ዶንት ኖ ከባድ ቶፒክ ውስጥ ገባችሁ ከሰላችሁ ወደም በመወራት ያለበት ቶፒክ የፖለቲካል ሳይንስ ቢፈን አምጥተን ለምን ነው ዩ ኔቨር ዱ ታውራ ለመተ እዚህ ላይ ስለረሰ ከባድ ነው ስለዚህ ያዝ ሞር ኮንቴክስት ይኖራል ብዬ ስላሰብኩ ነው አክቹሊ ስራው ላይ ያለው ሰው ሞር ኮንቴክስት ይኖራል እና እሱ ስራ ላይ ነው ያለው እሱኮ ገቨርንመንት ውስጥ ያለ ሰውማ አይወጣም እንደ ማናጀሮች ነው የሚያረጉኝ ተው ለማንኛውም ወደ ዛሬው ቶፒካችን እንመለስና አዎ አዎ
በዚህ ዙሪያ ያላችሁ ነው ሐሳብ ኮሜንት ሴክሽን ላይ ማስቀመጥ ትችላላችሁ። የትኛው ሐሳብ ላይ መንገዱ ፈረሳል ላይ ይስል ሁሉም ላይ ስለ ፖለቲካል ሳይንስ ስለ how to influence ምንድነው society ምናምን whatever ከዋይ እንደ ሚን ታይም እንትን ኦቨርተን ዊንዶ ሚል ቪዲዮ ፈልጉና ያ ያ ዱ ዛቱ ስለ ምንድነው እንዴት ፕሮፖጋንዳ እንደሚሰራ anyways ወደ የዛሬው ቶፒካችን ያ ከዚህ በፊት ማውሪታንበት ነበር አይ ቲንክ ከመች አላውራንበት አይ ቲንክ ዊ ዲድ roughly ቢሆን እናንተ ኦር ከቃላ ሳምቲንግ ብቻ ኦ ፖድካስት ላይ አልሆነ አው ኦኬ እሺ እንጂ ፖድካስት ላይ ማለት እና ምንድነው እንትኑ የሞራል ዌይስ ኦፍ ሜኪንግ ማኒ አው ምንድነው በአማርኛ ስነ ምግባር አልባ በሆነ መልኩ ገንዘብ መስራት ስነ ምግባር አልባ በጣም እንትና አለ ስነ ምግባር አይደለም ቃሉ ሞራል ምንድነው ይስነ ምግባር አይ እንደ anyway ሰሞኑን ዶም መነሳት አለበት ብዬ አሰብኩ ነበር የቶፒክ ካዝ within the couple of last couple of weeks ላይ TikTok ላይ የሆነ ትሬንድ ያደረገ ነበር የሆነ ወሬ so sabu he charity lay mnamun misaru sabwoch oh yeah they make videos with the mirror dot sabwoch kamnam mnamun kaza they take a cut kaza le na so aun betam in jan dit linash dit le fekdelesh alak man madrek gin people do it those are immoral mibalut ye enten gabi mamamcha mengeroch andan saw lelo sabwoch migudat miguda or ማህበረሰቡ ላይ ሲታይ ያለ አይደለ በጣም በቃ የሚያስቀይም አይነት ቅር የሚያሰኝ አይነት ነገር ስራዎች ሲሆኑ ኔሰሰርሊ አሁን እንዳልኩት በርዳታ ላይ ብቻ ሳይሆን ኢቭን አክቹዋል ስራዎች ሆኖ ምናም ራሱ ብዙ ሰው የማይወዳቸው አይነት ስራዎች አሉ። ለምሳሌ ሴተኛ ዳይነት የሚሰሩ ሰዎች ኦር ሊሎች ሊሎች ሳም የሚሰሩ ሰዎች ድራግ የሚሸጡ ሰዎች ፈልጎም ላይሆን ይችላል ዌፐን ዲለርስ እነዚህ እንደዚህ አይነት የሚሰሩ ሰዎች ኢሞራል የሆነ ስራ ነው። በማህበረሰቡ ዘንድ ተቀባይነት የሌለው ስራ ነው እና እነዚህን ስራዎች እንዴት እናያቸዋለን ነው ዲስከሽኑ አላ እንዴት አዎ አብራራዋችሁ እንግዲህ ምን ምን ነው ምን ሆነ ትርጉሙ የዛሬው ኤፒሶድ ስፖንሰራችን ደግሞ አሽዋ ቴክኖሎጂ ይባላሉ ዩ ጋይስ ፕሮባብሊ ኖው ዘም በአሽዋ በኢኮመርሳቸው ታቋቋቻላችሁ ግን ኢአርፒ አላችሁ ሶ ኢንተርፕራይዝ ፕላኒንጋቸው ማርኬቲንግ አካይዳል ሂዩማን ሪሶርስስ አለው ሴልስ ማኔጅ ያደርግላችኋልና ትላልቅ ድርጅት አላችሁ ወይም ኢቭን ከትናንሽ ጀምሮ ያላችሁ ሰዎች የነሱን ኢአርፒ ኦን ዲማንድ ጠይቃችሁ መጠቀም ትችላላችሁ። ከዛ በተጨማሪ ደግሞ ነሃቢ የሚባል የዌብሳይት ቢልደር አላችሁ የተለያዩ ቴምፕሌቶች ፕሪሜድ ቴምፕሌቶች አሉ ኦሬዲ especially coding ላይ ብዙ focus ማድረግ የማትፈልጉ ሰዎች already ተዘጋጁ templates ተጠቅማችሁ ዌብሳይታችሁን መስራት ትችላላችሁ። የጸጉር ቤት የሬስቶራንት ሜኑ የፐርሰናል ዌብሳይት ለካምፓኒዎች including domain name እና hosting provide ያደርጋሉ። TikTok celebrities ራሱ መግዛት ይችላሉ domain name ያ የራሳቸውን ዌብሳይት በስማቸው ምናምን በተለያዩ የክፍያ አማራጮች ማግኘት ትችላላችሁ። nahabi.ashwa.com ላይ ወይም ደግሞ ከታች በተቀመጠው ሊንክ ላይ የተለያዩ ፕሮዳክቶች አሏቸው እነሱን ቼክ አውት አድርጉ። ERP ዌብሳይት ቢልደር ሆስቲንግ ክላውድ ስቶሬጅ እንዲሁም ደግሞ ካስተም አፕሊኬሽን ማሰራት የምትፈልጉ ሰዎች ካላችሁ በራሳችሁ ሪኳየርመንት ማሰራት ትችላላችሁ ማለት ነው። አሽዋ ቴክኖሎጂስን እናመሰግናለን። የማስተዋቂያ ሰዓታችን ላይ ደርሰናል። ያ የዛሬው ስፖንሰራችን ደግሞ አፍሪወርክ ነው። በቀድሞ ስሙ ደግሞ ወይም ፍሪላንስ ኢትዮጵያ የሚባለው በጣም ብዙ ሰዎች ያውቁታል። ለምሳሌ እናንተ ካምፓኒያችሁ ላይ ሰው ሪክሩት ማድረግ የምትፈልጉ ከሆነ በጣም በቀላሉ ፖስት አድርጋችሁ ስራ ከ10000 በላይ ቪዎች ያገኛል። ከ50 በላይ በዛ ስራ ብቁ የሆኑ ሰዎች አፕላይ ያደርጋሉ። ኦን አቨሬጅ በ45 ደቂቃ ውስጥ ሪክሩት አድርገው የመጨረስ ትራክ ሪከርድ ያላቸው ካምፓኒዎች ናቸው። ፍሪ ትራያልም አለው። ስለዚህ ካምፓኒዎች ሄዳችሁ ተጠቀሙ። ኢንዲቪጁዋሎች ደግሞ ምን ምን ማግኘት ይችላሉ? ያ ፍሪላንሰር ከሆናችሁ ደግሞ ፓርት ታይም ኮንትራክት ወይም ደግሞ ፉል ታይምም ተቀጣሪ ሆናችሁ ለመስራት የተለያዩ የስራ እድሎች አሉ እዛ ላይ። ሶ በፈለጋችሁት መልኩ እናንተን ሱት በሚያደርጋችሁ የስራ አይነት መሰማራት ትችላላችሁ። ደግሞ በጣም ብዙ አይነት የስራ አይነቶች አሉ። ለምሳሌ ግራፊክስ ዲዛይነር፣ አካውንቲንግ፣ ኤችአር በጣም በተለያዩ የስራ ዘርፎች የተለያዩ የስራ እድሎች እዛ ላይ በካምፓኒዎች ፖስት ይደረጋሉ። ስለዚህ 9423 ላይ ወይም ደግሞ afrokiti.com ላይ ወይም ደግሞ ቴሌግራም ላይ ፍሪላንስ ኢትዮጵያ ብላችሁ ሰርች አድርጋችሁ ማግኘት ትችላላችሁ። ከዛ በተጨማሪ ለጉጉት አድማጮች ዲስክሪፕሽን ላይ ሊንክ አለ። እሱን ክሊክ በማድረግ ሙሉ ኢንፎርሜሽን ማግኘት ትችላላችሁ። እናመሰግናለን። ጉግል ምን አለ?
ቀደም ባይ ዘው አሃድ ባንች ኦፍ እንትን ኢሞራል የሚባሉ ስራዎች ምን እንደናቸው በጣም ብዙ ሰጥቶኝ ነበር ስለ ቻሪቲ አልከው ማለት ነው ያያዩአቸው ነበር እነሱና ከሱ ሌላ ደግሞ ዛሬ ሲመጣ ምን አየው የጫት ፉድ ኮርት what የጫት ፉድ ኮርት ጫት ነው ፉድ ኮርት እንትኑ ገብቷላ የምግብ ኮርት አለ የምግብ ፉድ ኮርት አለ ጫት ኮርት ምግብ የምግብ ፉድ ኮርት ምንድነው የተለያዩ ምግቦች አሉ ከዛ የተለያዩ ሬስቶራንቶች የሆነ ስፔስ ይከራዩና እንደዚህ ላይክ ዳ እንትን ሰልፍ ሰርቪስ ነውና ይሄኛው ደግሞ የጫት ነው እና እሱን እንትን ብለው ቲክቶክ ላይ ያስተዋወቁት ማለት ነው እዚ ነው ያ እዚ እና ልክ እንደ ዴሊቨሪ እንደ ፉድ አይ እንደማ እንደ ፉድ ዴሊቨሪ ደግሞ ኦፍ ኮርስ ዴሊቨሪ ነበር መሰለኝ ጫት አለ ወይ ወይ ቢፎር ፉድ ነበር ስለዚህ እንደዚ 95-55 የሆነ ነገር ብለ ደውለ ይመጣል አላኛት ነገር ልክ እንደዛ ተዘጋጅቶ ፉድ ኮርት ተዘጋጅቶ ምናምን ነገር የባህር ዳር ጫት የምናምን ጫት ምናምን ነገር እዚኛው ጋር ብሎ ግን ያልገባኝ ፓርት ማለት ነው ለምሳሌ አሁን ፉድ ኮርቱ የተለያየ ኢቭን ዶ ዘ ሴም በርገር ቢሆንም አንድ ሬስቶራንት ካንዱ ሬስቶራንት የተለያየ ሬሲፒ አለ ኢፊቲስ ጫት ግን ባህር ዳር ከሆነ ባህር ዳር ነው ኢፍሶምቲንግ ምንድነው ሌላ አወዳይ ከሆነ አወዳይ ነው ምንም እንትን የለውም አይ ቲንክ ሁሉም ስፔሻላይዝም ያረግበትን ይዞ ይመጣል ማለት ነው ቺክ ምናን ይሉ ይኖር ይሆናል እንግዲህ ቺክ እናረጋ ክትፉ ምናን ይጫት ክትፉ ኒው ቢዝነስ አይዲያ ቢዛይን ያናት ግን በጣም ብዙ መደረግ የሚችል አሁን እሱስ እንዴት ነው ዲፋይን እናረጋው ግን ያውን ጫት መሸጥን ይሞራል እንደው ነው ኢትዮጵያ ውስጥ ከባድ አይደል ቡና ከመሸጥ ይለያል ቡ ይሞራል ብዙ ሰው ይቀማል ወይስ ቡና ይጠጣል ኢትዮጵያ ውስጥ ቡና ይጠጣል እሺ አይ ቢሊቭ ዳት ግን እኮ አሁን ችግር የሚሆነው ምን እንደሆነ ታውቃለህ? ለግ ይሄ ሃይማኖት ባህል እና ልምዳችን ተሳሰረና የትኛው የትኛው እንደሆነ ለመለየት አስቸገረ መሰለኝ አላላ ይሄ የሃይማኖት ልማድ ነው ምናምን ነገር እንላለን ግን ቡድ ውስጥ ገብተን ስናየው ሜቢ ኢትስ ጀስት ባህል የሆነ ቀን ቁጭ ያመጣውት እንትን ሊሆን ይችላል የጀመርኩት ትራዲሽን ሊሆን ይችላል በዛ ተሳስሮ ምናምን ነገር ለመለየት ይከብዳል ለይቶ አይ ይሄ ኢሞራል ነው ማለት አልችልም ምክንያቱም ኢሞራል ነው ካልኩኝ ሃይማኖትን ልክ አይደለም እዚህ ጋር ተሳስተሃል ይያልኩ ነው ማለት ነው ለሚ ጊቭ ዩ አን ኤግዛምፕል ለምሳሌ ቲንክ እኛም የተነሳንበት ሐሳብ የነበረው ይሄ ነው ለምሳሌ እንትን አለ prostitution አለኝ ሀገር አይደለ አሁን እነዛ ሰዎች ቦኑ አካባቢዎች ጋር የሆኑ ቦታ የታወቁ ቦታዎች ጋር ስታልፊ ቆሞ ታያቸዋለሽ ብርድ ላይ ቆማሉ ምናምን ለምንድነው ለጉንተራ ላይ ለከፋይ ተጋለጡ ናቸው ያንን ስራ አላቀ ፍግ ላይ ምን እንደሆነ አይቻልም ተብሎ ሙሉ በሙሉ ተከልክሎ እነዛ ሰዎች አልተነሱ ከዛ ዲማንድም አለ ሰፕላይም አለ ስለዚህ አሁን እንደ ዴቨሎፐር እኔ ሁኝ ታስቦ ለምን የሆነ ፕላትፎርም አልሰራም የሚያሳልጥ ይሄንን ነው ዲማንዱ ካለ ሰፕላይው ካለ ዴሊቨሪ ነው ቢዝነስ ማይንድድ ስከነ ዴሊቨሪ ስከነ ዴሊቨሪው ምናምን ነው ለረጅም ርቀት ለአጭር ርቀት ማለት ቴክኒካሊቲ ማተር አያደርግም ግን አሁን ያንን ነገር መስራት ያንን ፕላትፎርም መስራት ኢሞራል ብለሽ ታስቢያለሽ ወይም ብለ ታስባለሽ ያንን ፕላትፎርም ሰርተ በዛ ገቢ ጀነሬት ማድረግ አሁን ኦንላይን ፔመንቶቹ እንትን ብሏል ሶ መስራቱ ኢሞራል ነው በያላስብ ምክንያቱም ማለት ነው የቢዝነስ ሳይድ ላይክ ፒውርሊ ከቢዝነስ ሳይድ ስታዩ ሰፕላይ እና ዲማንድ አለ ማለት ላይ ማርኬት ጋፕ አየ ማርኬት ጋፑን ፊክስ አደረክ ማለት ነው ዳትስ ኢት ጨርስ ካንተ ምንም ነገር የለበም አንተ የሆነን ሰው ያመጣ ኑ ይሄንን ስራ ያልክ አይደለም ወይም ደግሞ ኢንካሬጅ ያረክ አይደለም ያረክ ከሆነ አይ ሚን በሆነ መልኩ ያን ኢንቮልቭመንት ሊኖር ይችላል ወይም ደግሞ ሰፖርት ታረጋዋለህ ወይ ነው ያንን ኮዚ ሆነ ሰው ፕሮስቲቱት መሆኑን ሰፖርት ታረጋዋለህ ነው ወይ በእኛ ሶሳይቲ ደግሞ አሁን ይሄ ፕሮስቲቱሽን የሚባለው ነገር ራሱ ማለት ነው ኢሞራል ነው ለማለት የሚከብዱናል ምክንያቱም በእኛ ሀገር እናምጣውና ማለት ነው ተገፍተህ ነው የምትወጣው አይ ዶንት ቲንክ ማንኛውም ሰው ተነስተው ዛሬ ፕሮስቲቱት ሊሆን ብሎ አይወጣም በደም ቢገፋህና እስከመጨረሻ ድረስ ገፍተው ያስወጣዋል ከዛ በኋላ ከወጣህ በኋላ ደግሞ ለመመለስ በሩን ሁሉ ይዘጉብሃል አለ አይደል በቃ that's your only way out በሆነ መልኩ አድርገህ ራስህን ማዳን አለብህ በየትኛውም ይሁን ማለት ነው ሶ እዛ ላይ ስካለ ድረስ ነገሮችን የሚያቀል ይቀርብ ያለኝ ነገሮችን የሚያቀልልስ ከሆነ ድረስ why not use it እነሱ በብርድ እንደዛ ላይ ከሚጎዱ ወጣው ከሚጎዱት የሚያቀልላቸው ከሆነ why not ማንንም ወጣው እንትን ያለ ሰው የለም አላለ አው ግን እኔ አሁን እንደ ቢዝነስ ማስተዋወቅ ፈልጋለሁ ኦፍ ኮርስ ሳስተዋውቅ ለምሳሌ እንደዚህ አይነት ስራ ላይ መግባት ብትፈልጉ በጣም ቀላል ፕላትፎርም አለ እንደዚህ አይነት ምናምን ለሚጠቀሙም ሰው you know እንደዚህ አይነት ዌብሳይት አለ ምናምን ብለሽ or for that matter only fansንም እዚ ማምጣት የምትችይበት ቀላሉ ማምጣት ግን ያንንም ማድረግ ለኔ ከብደኛል ኢቭን ዶ ቢዝነስ ኦፖርቹኒቲው እንዳለ ባቅ ኢቭን ዶ እንደሚጠቅማቸውን ባቅ በዛው ልክ ደግሞ ያንንም በማድረጌ
የሆነን ሰው ተስባለኩ ታስገባለ ሳያስበው ያል ኢዚ ዌይ ተፈጥሪ ያለሽ ለምሳሌ አሁን ወጥቶ አላቅም እንዴት እንደሚገቡ ግን ውጪ መቆም ትንሽ ከባድ ነው ኢንስቴድ ኦፍ ሳይኒንግ አፕ ኦን ዌብሳይት እና just you know hooking up with someone i think መቆማቹ ደግሞ ምን ያረጋል መሰለኝ የበለጠ ሪሊስቲክ የሚያረጋ ይመስለኛል የሆነ ከችግራችን ጋር እንድንፋጠጥ የሚያረጋ ይመስለኛል አለ አይደለ ሶ አሁን ያየው ነበር ቪዲዮዎችን ምናምን ነገርና እነዚህ ኦንሊ ፋንስ ምናምን ላይ የሚሰሩት ሰዎች የሆነ ሲናገሩ ውጭ ሀገር ያሉት ማለት ናቸው ለነሱ ኢዚ ዌይ አውት ነው አለ አይደለ ጀነራይዝ ለማድረግ ሳይሆን አሁን ያየዋቸው ኢንተርቪውስ ጋር ምንድነው እንደ ኢዚ ዌይ አውት እየተጠቀሙበት ነው አለ አይደለ ትምህርት ቤት ሜዳ ይጠበቅበት ምንም ማድረግ አይጠበቅበት በቀን 3 ላይክ ራሳቸው እንደ ኮንቴንት ክሬተር ነው እንዲያውም ይያሉ ሲያስተዋውቁ የነበሩት ሱ በቀን ለ3 ሰዓት ያህል ከሰራ እንደዛ አይነት ነገር አለ አይደል ግን ወደኛ ሀገር ኮንቴክስት ስናመጣው አይ ዶንት ቲንክ ያነ ሌክቸር ያለን አይመስልኝ I think in the context that you are talking about is different. That's why in the content is below. In the content, if you are talking about it, it's not a big deal. If you are talking about value and stuff, it's not a big deal. Oh, culturally? Culturally, it's not a big deal. Because when you are talking about it, literally, demand is there. It's not a big deal. If you are talking about it, you are talking about it, you are talking about it. ምንም አይመስል ነገር ነው ላይክ ፕሪዘንት መናረጉ የሆነ አክቲንግ ህይወት ይመስላል ምክንያቱም ወጡ እንደዚህ እንዳይመጣ የሆነ ስቶሪ ነበር በጣም እንትኑ ነው የነበረ ማለት ነው ሰውየው ሆቴል ገብቶ ፎቶ እየመረጠ ማለት ነው እንዲመጣ ለዴሊቨር እንዲደረግለት የልጁ ፎቶ አገኘው አው አይ ቲንክ አይ ሄርድ ዳት ስቶሪ ሶ ዲማንዱ አለ በየትኛውም ብትሄድ የሚነቅፈው ሶሳይቲ አት ዘ ሴም ታይም ያስፈልጋል ብሎ ቁጭ ብሏል ይቆጣታል አሁን ሄዶ ምንድን ነው የምትለው? እኮ እሱን እኮ ነው ከባድ ምን አየሁ ብለህ ነው የምትቆጣው? ምን ስታረጋየው ትባላለህ? ምን አውቃለሁ? አም ጀስት አስኪንግ ኖ አይ ይሄ እኮ ነው ላይክ የሆነ ቅድም አንድ ሞራሊቲው ላይ ስትመጣ የሆነ ነገር ኮምፕሊኬትድ አለማድረግ በቀጥታ ግን ለዛ ሰውዬ ኢሞራል አክት ማንም ሰው ፈልጎ ኢሞራል የሆነ ነገር ያደርግም አለስ ዴር ሳይኮፓት ምናምን ነገር እንዴ ኖ ኖ ኖ ኖ አሁን ለምሳሌ አሁን ይሄ ፕሮስቲቱሽኑ ቀላል ኤግዛምፕል ስለሆነ ነው አዎ እዛ ውስጥ የገቡ ሰዎች ለምን እዛ ውስጥ ገቡ ሴቶቹ አብዛኞቹ ጥቃት ደርሶባቸው ወይ ከገጠር መጥተው ወይ ሴክስ ትራፊክ ተደርገው ኦር ፈልገው percentage ማሰብ አለብን ከዛ ውስጥ ምን ያህሉ ነው ላይፍ አስገድዶት እዛ ውስጥ የገቡ ላይፍ ፑሽ አድርገው ማጆሪቲ ማህበረሰቡ ያንን መጀመሪያ ኢሞራል የነበረው ኢዝ pushing people በዛ መልኩ መግፋት ሚለው ነገር ኢሞራል ነው ብለን አናስም ከዚህ ነው በቃ ህይወት ነው የራስን ህይወት ኑር ትባላል ኦኬ በቃ ይሄ የኔ ህይወት ነው መጨረሻ ላይ የወሰንኩት is to do that because i don't have any other options ትባል ደሞ you're immoral ሚለ ከሆነ who's the one who's immoral ኦኬ let me give ሌላ example ልስጣችሁ ይሄ personal immoral እንደሆነ ማበረሰው ያምናል ግን still ደሞ ያደርጋል እንደዚህ አይነት የሆነ እንትኖች አሉ ማህበረሰብ ውስጥ ሁሉም ነገር በጋሃዱ ኢሞራል የተባለ ነገር በድብቅ ሊደረግ ይችላል ምናምን ግን አዘብ እንደ ቢዝነስ ማኒ ሜክ ማድረጊያ ወይ ብለን ከተነሳ ለስናና ለስና ቶክ አባውት ዘ ሞራሊቲ ኦፍ ቢ ፕሮስቲቱሽን ምናምን እኔ ያልኩ ያለሁት እኔ ያንን ነገር ያንን ቢዝነስ ማሳለጤ it depends on how you brand it honestly እኮ ሞር ኢሞራል ነው ሞራል you can brand it in a way that is very moral ቆይ እንደዚህ እንትን ብለ ምናምን ኖ አይ አክቹሊ አንተም ጄኑዊሊ የሆነ ሞራሊ ጥሩ ነገር መስራት እንትፈልክ ሆነ ኦብቪየስሊ ወደ ፕሮስቲቱሽን የሚገባ ሰው ይኖራል ግን የገቡትን ሰዎች ደግሞ ሪሃቢሊቲት ኢቭን ስቲል ስራውን የሚያሰሩ ከዚህ ካንት ይሆን ኢሚዲየትሊ ቀጥተውጡ የምትላቸው አይነት ላይፍስታይልም አይደል ገባ ግን ወደ ሌላ ነገር እንዴት ላይፋቸውን ቼንጅ ማድረግ አሉ የሚችለው ነገር ኮርሶች መስጠት ሳይካትሪስቶች ሶ ዳት ዩር ቢዝነስ ኪፕስ ላይክ ዩ ሞራል ግራውንድ እንጠብቆ እንዴ ኦኬ you okay. can do that okay ስለዚህ i can make it ምንድነው አዎ በስነ ምግባሪ ታነጸ ስነ ምግባራዊ ያሉነ ነገር ማድረግ ይችላል ይችላል እንደዛ አይ ጌቹ ማርኬት ካረኮ እንደዛ ግን ፎር ማይ ቢዝነስ ደሞ እንደዛ ሰውጭ እዛ ኢንዱስትሪ ላይ መቆየታቸው ለኔ አንተ ገንዘብ ነው and there was this book እሺ what was it what is it about chai it's a pimp push myself how to be a pimple? Yeah, basically. Okay. What was the title? Enten Dave Chappelle sinagar neber yesemout cha? Sulay? Mhm. He saying men like experience diunutin melqeq yellebem aynes neger no. You have to force them to stay with you neger no. Pimpology no? No, adal. Okay. Okay, continue. Kastawskut negrachwal.
ብቻ in one of the scenarios I think Dave Chappelle in stand up right now I'm saying in one of the scenarios what happens በጣም በቃ እሱ ገባ በጣም ብዙ አመት ቆይቶና more experience ያላት she's going to leave በቃ ኔ በቃ እንጨርሻለሁ ከዚህ በኋላ ወደ ሌላ ላይፍ ነው መሄድ እንፈልገው ምናምን አለች so with that losing ያደረገው ነገር አሰበና money please ለማድረግ ፈልጎ one more client ጋር ይጫራት okay kaza one more client ጋር መጨረሻ ነው ብላ ሄደች and saw you mode kaza ደወለችለት ምናምን መጣ በቃ አይዞሽ አይጋደስ አንቺ ብቻ BTG ያላት kaza ሷ በጣም ሾክድ ከመሆኗ የተነሳ እዛ ነገር ላይ በቃ እኔ ሰው ሞቱብኛል ጂ ላይ ምናምን ምናምን ብላ ስላሰበች she stayed with him like on a tennis skill dress በቃ እስኪረ ግብ ድረስ የሆነ የሆነ ነገር እስኪስተካከል ድረስ ምናምን ምናምን በሚል can you that was just a trick that was just a manipulation nah she stayed for your business that's on ቅድም ላልከው business on even undertake ምናምን ከዚህ ፊት ከሰስበት የነበረባቸው ኬዞች was manipulating people on the business ውስጥ እንዲቆዩ that's immoral for me okay እሱ ተክላለ ለምብያ አስባለሁ ግን ለክ የሆነ በአጠቃላይ እዛ ስራ ውስጥ ገብተ ኢሞራል ነገር ማድረግ ስለቻል ከደዚህ ምን ስራው በአጠቃላይ ኢሞራል ነው ማለት ግን በዛ ብቻ ሳይሆን ባንተ ቢዝነሱ ማለት ነው የሆነ ነገር ለክ ኢቭን በቢዝነስ ሳይድ እንኳን ብታየው ለክ ፒውርሊ ቢዝነስ ሳይድ ይሄ ለቢዝነስ ማንነት ይሄ ሂማኒቲውን ይቅርበትና እንኳን ብለን ብናየው ማለት ነው በዛ ሌቭል እንኳን ይሄድክ ምን ይመጣብካል መሰለ በእኛ ሀገር ኮንቴክስት ማይሆን ነገር ነው አለ አይደለ ያኔ ሀል ካስተመሮች ላይ ወይም ደግሞ ዲማንዱን ፈልገው የሚመጡት ሰዎች ላይ ያኔ ሀል እምነት የለኝም አላ ያኔ ሀል የሰውነት እንትናላችሁ በያላምንም ምክንያቱም ሚስቶቻቸው ላይ ልጆቻቸው ላይ ጥቃት የሚያደርሱ ሰዎች እነዚህኞቹ ሰዎች ጋር ያንተ ላይክ አሴቶች ጋር አይጉዳቸውም ብዬ ለማሰብ ይከብደኛል አላ አይደለ ዳን አውል ቲኬሮ ፊት አውል ቲኬሮ የኔ የፕላትፎርም ስለ ላይክ ሰው እየተገደለብክ ሰው ጉዳት እየደረሰበት ማለት ቱ ዛት ኤክስተንት አይ ኖ ኖ ኖ እሱንማ ቬሪፋይ አረጋለሁ ዊዝ ሰም ማጂካል verify filter እንትን ተደርጎ ነው ዝም ብሎ ሜምበር ማጥቶኝ እሄ የለም ይሄ ፕሮግራም ደሞ አለ ብላችሁ just hypothetical የለም አይ እንጃ ምን አልባት ኢንሳይድ ሊሰራ ይችላል አም ቴሌግራም ቻናሎች ይሉ ኦ አሉ ምን ምታረግበት አሉ አይ ሚን ቪዲዮዎች ዱናት አንደርስቲሜት ቴሌግራም አረ በስማ ቪዲዮ ከተለቀቀ ፎቶ ሊስት አድርጎ ሰዱኝ ማለት ምንድነው የሚያቀጥ እኮ ታረጋለ ግን ላይክ አይ ዶንት ኖ Is it a platform like everyone signs up for gumna antin milibet? I thought it was just one or two girls. No, no, yone so yalla business rat manage mi yarego. Wait, allo? Business rat allo manager allo? I don't know. Managers. manager allo mna neger gin antin no, I think list of antin allo. Catalog mna. Mna mn ya ya endezay net neger argo serto bet neber yesale. We gin setochum available nachu catalog lugu ga? Yeah. Okay. See, this guy is actually like internal digital digitalizer to some extent. Would you be okay with this personally? No. Like in this kind of platform መስራት or በእንደዚህ አይነት መልኩ ገንዘብ ማግኘት? ይሄ ብቻ አይደለም ኤግዛምፕሉ. We could ሌሎችም ኤግዛምፕሎች ማንሳት እንችላለን. ለምሳሌ you could also argue chat. Yeah. ከባድ ነው chat በጣም አይ እሱም ከባድ. Why? ለምዶ አንተ ማሰብ ያለብህ እኮ አንተ የምታደርገው ነገር እንደ ቢዝነስ ማይንድ ብቻ ሆነ እንደ ማህበረሰብ ሞራሊቲ እንደ ማህበረሰብ ነው አዎ ኢትዮጵያ ውስጥ አልኮል መሸጥ በጣም ኖርማል ኖርማል ነው እኮ ግን ኖርማላይዝ ለተደረገ ብቻ ማድረግ አለብን እሱን እኮ ነው ያለ ያለው በቃ ኖርማላይዝ ተደርጓል ኢሞራል ሆኖ እንኳን መናረጋቸው ነገሮች ዩ ጋይስ አር አሲሚንግ ኢሞራል ነው ድራግ መሸጥ ምንድነው ጫትና አልኮል መሸጥ ኢሞራል ነው ኮ ለራስ ነው አዘ ሶሳይቲ ማደለም እየተሸጠ ያያየን አይደል አዘ ሶሳይቲ ሰውን ፎር ኢቭን ለግለሰብ አሁን ጫት ቤት የሚሸጥ ሰው የሚሰማ ይመስላል ጫት እየሸጠ ነው አይሰማም ግን በዲፊኒሽን ኢሞራል ነው why because like you immoral የሚሆነው ምንድነው እኔ ስፔሲፊክሊ የሆነ ነገር ፕሮቫይድ ሳደርግ ወይ የሚሆነ ነገር ሳደርግ ማህበረሰቡ ታቡ ነው ብሎ የሚያስቡ ነገር እኮ ይልክ ማህበረሰቡማ ምን አመጣ መሰለክ ከሪሊጅን ጋር ከልምድ ጋር ከመን ጋር ቀላቀለውና አቀለለው አለ አይደል አሁን ለምሳሌ መንገድ ላይ አሁን አዲስ አበባ ውስጥ መንገድ ላይ ያጨሱ እየቃሙ መሄድ ምንም ኖርማል ነው አይደል ዝም ላይ ይችላል አልፈ ይችላል ምንም ነገር አይደለም ግን ወደ ክልል ከተሞች ስንሄድ እኔ በነበረኝ ኤክስፒሪንስ የለም እንደዛ አይነት ነገር አለ አንለስ አምሮ በሽተኛ ነው በጣም ገፋ ያለ ነገር ካልሆነ በስተቀር መንገድ ላይ እየቃምኩና ማለት አይደል አሁን እንዴት እንደሆነ አላውቅም ድሬዳዋ ላይ
ኢንደስትሪ አይነት ስፔሲፊክ ወደዛ ይያለቀ ዳር ዳር ላይ ወደዛ አላል ኖ ኢንደስትሪ ሊሆን ይችላል ግን አሁን ምን መሰለክ አንተ ነው የሆነ ነገር ፕሮቫይደር አድርኩኝ ጫት ሻጭኩኝ እኔ በመሸጤ አንተ ያን እንትን ታደርጋለህ ገንዘብ አገኛለሁ ኤክስቼንጅ ነው ችግር የለውም ግን አንተ ላይ የሚያመጣው ዘላቂ የሆነ ጉዳት አለ ነው ኢሞራል የሚያደርገው ኩስ ነው እኔ በአንድ በወሰድኩት ስቴፕ አንተን ቤተሰብህን ወደፊት የሚመጣውንም ጎዳው ነው በአካባቢ ያለውንም ሰው ጎዳው ነው what the difference between ሁሉም ፋርማሲ ማለት ነው what do you mean what do you mean side effect አለ ሁሉ መድኃኒት አው ግን ያ ኮንትሮልድ ነው አንኮንትሮልድ ይሆናል ኤግዛክትሊ ስለዚህ ወሳጁ ላይ ነው ወለወሳጁ የሆነ መድኃኒት ሰጥቼው ትራማዶል ሰጥቼው ኢፊስቲኪን 5 አት አ ታይም ሂ ኢዝ ክሬዚ እና ጫቱን ምን ቀስብሎ አንድ ትንጥፍ በየቀኑ እየበላ ኖርማል ነው አይ ደዝንት ኖርማል ነው መድኃኒት እኮ ስፔሲፊክሊ የሆነ ነገር ለማዳን ነው አይደል የሆነ ነገር ራስን ለማዳን ወይ ጉዳት ደርሶብክ ነው ይሄኛው ግን ምንድነው አንድ ስቴፕ እየተራመዱኩኝ ማለት ነው ያንን ሰርቪስ አሁን እዚህ ጫትን እንትን ይጀምሩት አንድ እርምጃ ተራመዱ ሰውን አቀላሉለት ወደዛ ለመሳብ ማለት ነው እንኳን እንደዚህ ቀሉለት ሰው አሁን በቀላሉ ነው የሚሄደው እንደዛ አይነት ነገር ሶ ሪስፖንሲብል የምትኖርበት አገር እንዳገራችን እንኖር እንኳን እኮ ከተባለ በጣም ትልቅ ሪስፖንሲቢሊቲ ነው ያለብን አለ አይደለ እኔ ዛሬ ለምናገረው ወይም ለመራመደው እርምጃ እናንተን በአካባቢ ያለውን ሰው ጎዳለሁ አለ አይደለ በሆነ ሌቭል አሁን ይሄ ግሎባላይዜሽን ምናምን ነገር ሲመጣ ያን ይሄ ኖርም እንደዚህ ኢሞራሊቲ ምናምን ሪስፖንሲቢሊቲ አይ ቲንክ ትንሽ ቀለለ መሰለኝ ከእንትናችን ቀለለ ይሄ ግሎባላይዜሽን የሚባለው ነገር ምን አገባ የኔ ህይወት ነው ላለው አይደለ ይቀላል ያን በሆነ ሌቭል ያህል ጠቅሞናል ምክንያቱም በጣም በሰው አመለካከት ምን ገዛ አይነት ማህበረሰብ ስለነበርን በሆነ ያህል ጠቅመ አይመለከታችሁም ባውንደሪንት ማለት ጀምረናል ከዛ ባለፈ ደግሞ የሆነ ጉዳቱ ደግሞ የበዛ እየመጣታየ አለ አይደል ምን አገባ አንተኒ እንትን ብል አንተኒ ጎዳል አይጎዳም ራሴ ነኝ የምጎዳው ምን አገባ ብሎ እንደማለፍ ማለት ነው ግን በዛ እንትን ኢሞራሊቲ ኢሞራል የሆኑ ነገሮችን ማድረግ እየሸፈነ ይመጣል ኦ ይሄ ፐርሰናል ሪስፖንሲቢሊቲው ምን ጋር ነው የሚመጣው ለካ አሁን ተጠቃሚው ፐርሰናል ሪስፖንሲቢሊቲ መውሰድ ይችላል ለመጠቀምም ላለመጠቀምም ይችላል ማህበረሰቡ በአጠቃላይ ሆነ የራሱ ሪስፖንሲቢሊቲ አለው ለምንድን ነው ሻጩ ላይ ብቻ እየመጣ ያለው ይሄ ለምን ማህበረሰቡ አንድ ከማህበረሰቡ የወጡ ሰዎች ናቸው እነዚህ ነገር የሚጠቀሙት ከዛ ነገር ላይ አቮይድ እንዲያደርጉ ለምን ወደዛ ነገር እንደገቡ እንደዚህ አይነት ነገሮች ተደርገው ለምን ያ ሻጩ ላይ ብቻ ነው ታርጌት እየተደረገ ያለው ሶ ዌን ዩ ሰድ ማህበረሰቡ ማለት ነው የሆነ ነገር ተዛለኝ በድሮ በግሪክ ጊዜ ማለት ነው እንትን መረራቸው ደና መሪ ማግኘት አቅቷቸው ይለለ ተማረሩ ማለት ነው እና ሂደው አምላካቸውን መሪ ስጠምና ምናምን ብሎ ይለለ ማልቀስ ጀመሩ ያ እነን ሂሰድ ላይ እናንተ ያላሳደጋችሁትን ከየት አምጥቼ ልስጣችሁ ሶ ማህበረሰቡ ና እንደዚህ ብሎ ቀጥቶ የሆነ ሰው ያላደረገውን ነገር ነገ ወጡ አሁን አንተ ያልከው ዌብሳይት የሚሰራ ሰው ይኖራል ወይም ፕሮቫይድ ማድረግ የሚጀምር አለ ፈለግ ጋር እናትስቱበት ሚኖር ሰው ይኖራል አለ አይደለ ያን እንትን አይደለም የዛ ሰው ብቻ ሪስፖንሲቢሊቲ አይደለም ዛሬ ወጥቶ የሚከፍተውን አንተ ያንተ ጥፋት ነው ይላል ነው አይደለ ማህበረሰቡ ተጠያቂ ነው እኛ ነን እንደዚህ አይነት ልጅ ያሳደግ ነው አለ አይደለ እኛ ነን ያን ሞራል እንትን እንዴ ዛሬ እንትን ብል ላታቆቁ ትችላለህ እኔ እኮ ዛሬ ጫት ብሸጥ የሚገዛኝ ሰው እኮ አላውቀውም አለ አይደለ ከስተመሪ ነው ገንዘብ ያመጣል እንጂ ግን በሆነ የሆነ መንገድ አፌክት አደርጋለሁ የሆነ ቤተሰብ አፈርሳለሁ የሆነ ነገር አደርጋለሁ አገር ገላለሁ ብዙ መሄደው ነገር አለ አይደለ ኢኮኖሚም ግን ታራምጃለህ ኢኮኖሚም ታራምዳል እሱ ራሱ ሮንግ ነው አለ አይደለ በሆነ ላይክ ጀነራሊ ይሄ ገንዘብ ማይንድድ ይሆናል ይሄ ግሎባላይዜሽን ያልኩ አለ አይደለ ወደ ካፒታሊስቱ ወደ ምኑ ይሄድና ያሳጣል ይሄ የሰውነትን እንትን ያሳጣል ሶ ዘ ኳስቸን ኢዝ ምን ያህል ትራምዳለህ አለ አይደለ ገንዘብ ለማግኘት ሂዩማኒቲን አስወጥተህ ምን ያህል ትራምዳለህ የሚለው ሶ አይ ቲንክ ወደ ሌቭል ያለ ይመስለኛል እዚህ ሰፈር ውስጥ የሚሱቅ የሚሸጠው ጫት የሚሸጠው ልጅ አይ ዶንት ቲንክ ያዝ ጋት የሆነ I think everyone is responsible. በዛሊ ቪል ሀላፊነት መውሰድ የሚከብድ ይመስለኝ። አንተ ራስህ ለምሳሌ ጫት ኤክስፖርት ከሚያደርግ ሰውና የሆነ ደህና እህል ኤክስፖርት ከሚያደርግ ሰው የትኛው ነው እንትን የሚሰጠው? I don't think I care. ኤክስፖርት ላይ ይደረግ። አብዛኛው ጫት እኮ እዚህ ነው የሚቀበው ሲጀመሩ። ያው ኤክስፖርት ያደርጋሉ። አሁን ለምሳሌ አንዳንድ ኤክስፖርት እና እንትኖች ፉሊ ጫት ኤክስፖርት አድርገው ዶላሩን እንትን የሚያደርጉ አሉ። በጣም በቀላል ጊዜ ሀብታም የሚሆኑት ማለት ነው። ሶ አንተ የምትሰጠው ሶሳይቲ የሚሰጠው ሪስፔክት ራሱ የሆነ ይሄ ሶሻል አኒማል ለና አለ አይደለ እርስ በርስ ተመጋግበን ነው ከአንተ ፊዶፍ አድርጌ አንተ ከኔንትን ብለህ ነው የምንኖር ሶ ወደድንም ጠላንም በሆነ ያህል ሌቭል ያኔ አንዲት ሳሳት እርምጃ ወደዚህ መሄድ አንተን ይዞ ገደል ይገባል አሚን ከኔ በላይ እንኳን ይዞ ገደል ባይገባም አንተን በሆነ መንገድ እንትን በሆነ መልኩ መንገድህን ያስታል ኦብቪስሊ ኢፌክት ማለት በጣም ሂውጅ ኢፌክት አለው የኢንዲቪጁዋልስ አክሽን ኦን የሆነ ማህበረሰብ ስፔሻሊ ደግሞ ከሆነ ሌቭል በላይ ስትጂ በጣም ብዙ ጫት ኤክስፖርት ማድረግ የምትችል ከሆነ ምናምን ኦብቪየስሊ ዩ ካን ሃቭ አ ሂውጅ ኢምፓክት ኦን ዋት አባውት አዘር ቢዝነስስ እነሱን እንስጥኛቸው ላይክ ጋምብሊንግ ዳትስ ዋትስ ዘ ዲፍረንስ አሁን የጫት ኢፌክት እና የጋምብሊንግ ኢፌክት አይ ሚን
clearly gambling is no what do you mean why do you draw the line is like gambling like next level shit what do you mean betam betam yetemta nega maybe that's my perception about it drugs alcohol chats እሺ let's put it this way bitkim bitkim ሁለት ጉንጨህ ብትጠጣው በቃ በየባሶ በጣም ብትቅም ማለት ነው ቤቲንግ ግን ባንድ 100000 መመደብ ይችላል የ100000 ብቻ አንተ መች ነው ምትቀመው ታይም ስፓኑ ነው ማተር የሚያደርገው ሚማ obviously ያው ያኛው አክሳሪነት በጣም በጣም ሃይ ነው like መኪና ሊያሸጥ ይችላል immediately ያ ግን ቀስ ብለ ነው you see it coming የተመከርክ ነው worse ግን እኮ ነው ጥያቄው እኔ ዛሬ ተነስቼ መኪናዬን ብሸጠው ይቀላል ወይስ ቀን በቀን What do you mean? How? I mean, it's so toxic. What did you say? What did you say? ሱማለ ይሄ ምንድነው ቢንጎ ቢንጎ አለ ቢንጎ አለ ምናምን እና በራይ ሎተሪ አለ ሱም ቁማር አይ ሚን ሶ ዳስ ዘ ቲንግ ኮመኒ ሃል ኤክስቴንት ትይዳለህ ነው ምን ያህል ትገፋዋለህ ነው አሁን የበራይ ሎተሪ እንደ ጋምብሊንግ አይታይም አላለ ምክንያቱም ላይኗን በደንብ ጠብቆ ነው ይሄዳ ያለ ላይክ ምን የሆነ ያልኩ ኤክስፔንድ ልታረግ ይችላል በቃን እንኳን 1000 ምናምን ካርድ እንትን እንደው ካርዱን በትገዛ ታረግበታለህ ግን ላይኑን ጠብቆ አላለ አይደለ አሁን ዞረን ከጋምብሊንጎቹ በላይ አንተ ጥፋተኛ ነህ ማለት አንችልም ከነዚህኞቹ ከቤቲንግ እንትኖቹ በላይ አስተውቅም አስተውቅም እሱ ነው ማለት ምን ያህል ላይንህን ትጠብቃለህ ነው ምን ያህል መስመረን ሳትሻገር መሄድ ትችላለህ የሚለው ነው ሶ ላይክ ያንን የበለጠ ፑሽ ያረከው በኢድክ ቁጥር አሁን ቤቲንግ እንትኖቹ በጣም ፑሽ አደረጉት they even have one እንደዚህ የምትበር ፕሊን አለች ነው አይተሻታል አዎ ከዛ በወጣ ማለት ነው what was that that was addictive and Eric it was so addictive so no call anta like chat ndzuru mekan yalleba addictive ketal ulle yemerallu immediately hooked no on your phone so toxic gena lemisale igor kwas lay or yefarel skill biya belo yowsha skill biya lay bet miyargu sewosh gin they have to wait arela machu skill kid dress they have to be involved in that invested mon allebacho timochu lay ላም ሁሉም ላይ ኢንቨስት ስንት አንተ ስንት የፈረስ ቲም ታጋል ባላቅም ግን አያለው ኮዝም ብለ ካለር ተመርጥና እሱ ፊት ሲቀርምና ምጣው ዳት ሰድ ዩ ዶንት ኢቭን ኖ ኢፍ ኢትስ ላይፍ ኢዝ ኢት ላይፍ እውነት አንዳንድ ቦታ ላይፍ ቢሆን ማንም ያቀ ላይፍ ባይሆን ማለት ነው ኖ ዋዲ ውድ ነው አረ ተው ቲ በጣም ብዙ ሬስ እኮ አለ የፈረስ ግልብ ግን እንደነም ይደረጋል አረለ ግን ቀድሞ ሴታፕ ምናምን ይሻላል ዋ ምን ሴታፕ ያጥይት ታወቃል የሚያሸንፈው ሰው ያ ብዙ ጊዜ ነው ሳይጃካ ያለው አይ ያጨረብራሉ ይያልኩ አይደለም አላቀም ነው እንዴ ማይት ሆኖስ አና ግን አሁን ደሞ እሺ በጣም ኢቭን ወርስ ኳሉ እናንተ ተዋቻችሁ እንጂ ሂዩማን ትራፊኪንግ አለ አው አሁን ለምሳሌ ሂዩማን ትራፊኪንግ በጣም ኔክስት ሌቭል የሆነ ስራ ነው አሁን ስሌቨሪ ቀረ ይባላል እንጂ አልቀረም የሆነ ፎርሙን ነው የቀየረው እንደዚህ አይነት ነገሮች ካልቀሩ እና መቅረት የማይችሉ አይነት ደረጃ ላይ ከደረሱ እነዛን ነገሮች እኔ better way you know ቀድም እንዳልከው ማለት ነው what does ምንድነው የተሻለ human trafficker ነው አዎ የተሻለ human ዋጋ ይወደዳል አንተ ዋጋ ይወደዳል አዎ ጤንነት ተጠብቆ ሳይሳሰምጥ ብሩክን በቅርቡ እናጣለን በጣም አብሰርድ የሆነ አይዲያ ነው ግን ሐሳቡን ኢንተርቴን እንድናደርጉ ነው እንደዚህ አይነት ነገሮችን ማድረግ ወርቅድም እንዳልከው ፕሮስቲቲዩሽኖቹን ያልዛቸው ተጠብቆ ኢን ቬሪ ዩ ኖ ቴራፒ እየተጣጣቸው መውጣት የሚፈልጉ ጊዜ ደግሞ how to እንዴት መውጣት እንደሚችሉ ቀስ በቀስ ዩ ኖ how to ላይፋቸውን ከሌላው ሶሳይቲ ጋር እንዴት ያቀላቅላሉ ብለ ዳም አንተ ይሄን ነገር በደንብ አስብበታል ወይ ሰሞኑን ምን ሲሰራ ነበር እና ቁጭ ብሎ ነበር እንደዛ አድርገህ ያንን ቢዝነስ መስራት ኦር ሂዩማን ትራፊኪንግን መስራት ቱ ሳም ኤክስቴንት ተሻለ ነው ብላችሁ አታስቡ አንዳንድ ፊልዶች አይ ዶንት ቲንክ ዴይ ካን ቢ ፓሲፋይድ
Really? I think prostitution and under both are legal, no? ብዙ ሀገራት ላይም legal ነው. Even I think Australia ውስጥ ምናምን ሁላ ከbrothel ውጪ prostitution አይቻልም or something. ግን brothelዎች ውስጥ ብቻ ይቻላል. So like you know licensed no brothel በየወሩ ምርመራ ይደረግላቸው አላውን ያልከው የዶክተር አድቫይዝ አላቸው ምናምን ምናምን all that ሙሉ ሙሉ በlicense ሰር ከይዳ እንደው ቲክ ይደረግለታል. ልክ እንደ ምግብ እና ምናምን ቁጥጥር ማለት ነው. ከዛ በዛ መልኩ ይሰራሉ ሶ ሊዮና ሊጋሊቲው ለዲቤት ያመጫል ሂዩማን ትራፊኪንግ ግን አይመጭም ብሩክ አይ ደነ አም አይሆን ካንቱን ምን ይለያል ከሰራተኛና ሰራ ያገናኝ ሊጋል ነው ያኛው ዳትስ ዘ ኦንሊ ዲፈረንስ ዋው አንይ ፓስፖርት ሽናይቺ እዛ ተቀባይ አዘጋጅቺ እነ ሰራ አሰሪዎች ማን እንደሆን ካውቄ ከዛ በየሆነ ያህል ሰዓቱ ቼክ ያደርኩ ትክክል ምንድነው መብትሽ አለመጣሱን ምናምን ምናምን ሂዩማን ትራፊኪንግ እኮ በወይ በመተማ ነው በመወያሌ ነው ወይ በሱዳን ነው something በግር ነው የምትይጁ like የሆነ ሰዓት ላይ they can just kidnap you and ask for money like ምንም ሊጋሊ መንግስት እዚህ ሊጋሊ አያቃቸው ማንንም የምንም የማንንም ሀገር መንግስት አያቃቸው like የሆነ በመርከብ ይዞሽ ይሄዱ መንገድ ላይ የሌላ ሀገር መንግስት መርከብ ከመጣ they just dump you and leave you that's trafficking so አሁን ዲማንድ አለ ሰው ይወጣል ዲማንድ በጣም አለ እኮ ሰው ይወጣል either way አዎ እየሞተም ዋውስት እየሰመጠም እንደዚህ ብር እየተጠየቁም ስቲል ይወጣል ሰው አይደለ ስለዚህ አሁን ያንን አንተ ዛ ቢዝነስ ውስጥ ገብተህ እንዴት ሞኔታይዝ አድርገው ነው ኖ እንዴት ፓሲፋይ አድርገው how can you make money out of it እኔ አይ ዶንት ዋና ላይክ ጌት ኢንቮልቭድ ላይክ ሰላማዊ ጦርነት እናካሂድ ይያልኩ ያ በጣም ከባድ ማይ ማንተን ማይ ነገር ከዛ ይልቅ ፕሪቨንቴሽን ነው ማይ ዲያ ማይ ዲያ ሌትስ ሙቭ ኦን ሌትስ ሙቭ ፍሮም ዲስ I regret saying this. Good. Good. Gen preventation is like monetize largo bitlo rasul targo mechaw nagar no. Izi like sayawtu gena izi laskarachona let's make it better enough bedem facilitate na adirgo milaw nagar. Maybe beza I think like beza kon genzeb bitsara ankon chigir yellum. I think chigiru hon yemono genzeb no adalla. At the end of the day genzeb tagengibetalle milaw nagar no evil yasbal yallo nagar. Ay what makes it no morally ማህበረሰብ ውስጥ ያለውን ይሄ ኖርም ቫልዩ ምናምን ሳይለቅ እስከ ቱ ዋት ኤክስቴንት ነው ቢዝነስ መስራት የምትችው ነው ግን እኔ ደግሞ እንደዚህ ጋር ልንሽ ግርም ነው ታቃለክ at this point የማህበረሰቡ ትክክለኛ ኖርምና ቫልዩን ማወቅ ራሱ ችግር ነው አላ አይደለ I'm sure like there was a point beating እና እንደዚህ አይነት ቦታዎች መዘጋጀታቸው ወይም ደግሞ የጫት ኮርት መዘጋጀቱ was wrong like እንደ ትልቅ shameful የሆነ ነገር የነበረበት ታይም ይኖራል ብዬ አስባለሁ አሁን ግን it's fine አላ አይደለ we live in a capitalistic world Exactly sunu kono mele so yenya society min yahali hidal emilaw no mawq yalle it's kabbad ahun mekiyatum indezi kutch blaw lawone so ahun yametta ahun hasabet negro ragmawun minam minam neger lihidu yichilalu kaza the next day gin customer no litagenyachu kutchal ara ndiyum neger qallalalign bilo or liserutum yichilalu liserutum ulu yichilalu so that's the thing kono ahun ye societyun really hono value maget rasu betam kabbad neger no አይታወቅም ሁለት እንትና ያለ ለክ የሆነ አይነት ነገር አለ ከፊት ቢውልድ ያደረገው ከውስጥ ደግሞ ትክክለኛው አለ ሶ አይ ፊል ላይክ ማንኛውም ነገር ፕሮቫይድ ብታረክ የሆነ አይነት ሰርቪስ ታገኛለህ የሆነ አይ ሚን የሆነ አይነት ካስተመር ታገኛለህ at the same time የሆነ አይነት ባክላሽ ታገኛለህ ሶ ዊ አክቹሊ ካንት የሆነ ሶሳይቲ ላይ ቤዝ ማድረግ አንችልም አሁን ባለንበት ሁኔታ አንተ የራስህ ማንነት የራሳችን ማንነት ላይ ነው ቤዝ ማድረግ የምንችለው because ለኔ አሁን በዚህ ሰዓት ሶሳይቲው ሪላይብል የሆነ እንትና አይደለም የሆነ እንደ ኮምፓስ ልጠቀምበት አልችልም አላለ ትንሽ ያከብዷል ምክንያቱም ለምሳሌ አሁን በቅርቡ እንኳን ታግታይ ነበረችው ልጅ ተመልሳ ወጣ ላይክ እንደዚህ እንደዚህ ተፈጠረ ስትል የተሰጡት ኮሜንቶች ሰዎች የሚናገሩት ነገር ምንም አለ አይደለ ኦ ለዚህ አሁን ለዚህ ለነዚህ አይነት ማህበረሰብ ሶኪ ስጠው የሰው ልጅ ወስዶ እንደዚህ አርጎ አፍኖ ከመያሰቃይ give him the platform and then ተገላገላላል የሌላ የሰው ልጅ አይጉዳ እንደዛ ብሎ ማለፍ ይሻላል ምክንያቱም በጣም ከባድ ነው ለማወቅ የሰውን ትክክለኛ ቫልዩ በጣም ተወሳስቧል ራሳችንን እናቋይ መስለኝም እንኳን አይደለም እንደማህበረሰብ እኛም ራሳችንን እናቋይ መስለኝም ይሆነ እየተገፋን ካለራችንን ይሆን ያራገፍን የሆነ ነገር እየተቀየጠን አላ ነው ተገፍተን ወድቀናል አይነት ነገር ሶ በራሳችን ነው ቤዝ ማድረግ የምንችለው እንጂ ሶሳይቲው ያ አይ ዶንት ኖ ኢትስ ሪሊ ሃርድ እንደዛ ከባድ የሚያደርገው ሁሉም ሰው የሆነ የራሱን ስታንዳርድ ያስቀምጥና ያ it'll be chaos and what ተዚያው አይተማሊንም አዛው ተምን የተማሊድም እዛው ነው ያለነው like at the end of the day ራሳችን ላይ ነው ቤዝ ማድረግ የምንችለው እንጂ እንዴት ነው i don't know it's really ከባድ ለምሳሌ በቅርቡ ምንድነው ቤት እንትን ይሄ ለምሳሌ ቃውራጆች በቃ ሙቭ ስታረጉ ብዙ ሰዎች አሁን ላይ ለሊት ላይ ነው ሙቭ የሚያረጉት ምክንያቱም i remember you on 50 ሺህ ብር ተጠይቆ
እንደን አለበለዚያ አይወርድም ተብሎ ሶ አሁን እዛ ላይ ፖሊሲ መጣ ኦ ጀስ በቃ ስጣቸው ነው የተባለ ሶ እንደን ላይክ የሆነ ነገር ተፈጠረ ሶ እንትን የምትተርበት ነገር የለም ይሆናል አንድ ኮምፓስ ልትጠቀምበት የምትቸው ነገር የለም ከባን at some point there was I think maybe the globalization was small scale less than ever like በማህበረሰብሽ closed off ሆነሽ your rules and regulations and the cultures from them they'll be kept preserved you know lose or ballo so ማለት ነው አሁን ግን በጣም ብዙ ፎሬነርስ ታገኛለሽ immediately so ብዙ አለ አዳዲስ ካልቸር ትማሪያለሽ አዳዲስ አመለካከት ትማሪያለሽ so that makes you question your ashinum culture your ashinum identity maybe that's the globalization one of the things sawochin character culture man mix matter it's probably question mark kachal krasu that's something question ditar gize kesata rasu aimro that's something all adale and andi ko tenedse tegebana ust kegebabet bwala no lisneqa mitichilo all adale lemsale on qedim endezi entinosh bota mafresoch endezi qalem meqabatacho mnamnamn nege ke to ye economy mnamn aymelekatan moye politiko gin mahaberesebu le miyameto tilik yone chanal አለ አይደለ አሁን እነዛ አካባቢዎች እኔ ብዬ ማስባቸው ምንድነው የሆነ ነገር የሆነ ሶሳይቲን በደንብ የተያዘ ሶሳይቲን ሪፕሬዘንት ያደርጋሉ አለ አይደለ በችግርም በሐዘን መጥፎ ሳይዱ እንዳለ ሆኖ ማለት እሱ ኔግሌክት ያረኩት አይደለም ግን የሆነ አይነት ቫልዩ የሆነ ኢትዮጵያዊነትን ቫልዩ ኖርም ምናምን እንላቸው ነገሮች ሪፕሬዘንት ያደርግ ነበር ብዬ አስባለሁ ሶ እንደዛ ይሄ አጣበቀ የሆነ ካፒታሊዝሙ የሆነ ለዛውን አሳጣው አይነት ነገር አላለ ከተማው ኑሮ ከባድ ነው ከባድም የሆነው ለዛ ነው አላለ ሰዎች ለብዙ ነገር ሲጠቁ መታየው ለዛም ነው አሁን አረብ ኢየሱስም እንዴት ነው አንተ የጫት ፉድ ኮርት መታዘጋጆ የማይመስል ነገር ነው የኡነት ማለት ግን እንትን የለም አላለ አንተን እኔ ምን ይለዩዋል ከ ምንም ነገር አይለዩም በቃ ስም ሰጥ ከክለብ ምን ይለዩዋል ምንም አይለዩም ምንም አይለዩም ግን ቦታ ያምራል we can't say አንዱ ላይ ስለተደረገ አንዱን ብቻ አንስተን እሱ መጥፎ ነው ማለት ማለት ያልን አይደለም እሱ ይልክ ከክለብ መለየቱ ነው እሱን ቆን በቃ የባለ የቀድሙ ላይ ኦኬ የቀድሙ ላይኑን መገፋቱ አሁን ክለቦች እስከ ነበሩ አድሮ ነበሩ የሆነ አያቶቻችንም ሲነግሩን እዛ ይደምናምን ይላሉ እሱ ላይኑን ጠብቆ መጣ አሁን ላይ ግን ክለቦች ራሱ የሆነ አይነት እንትን እየተሰጣቸው ውስጣቸው የሚፈጠሩ ነገር ሌላ ሼዲ ቢዝነስ ራን እያደረጉ ስለሆነ ማለት ነው ትሩ so ያነ ሳይድ ኢፌክት ነው ያነ መፈጠሩ ምክንያት ደግሞ ምንድነው የሆነ አካውንታብል የሚያደርገ ነገር ይለ አላደለ እኔ ዛሬ የተነሽ ላይክ የሆነ ያኒ ሀል ሰው ላይ ዲፔንድ ማድረግ ጥሩ ነገር ባይሆንም እንደ ሶሳይቲ ደግሞ እኔ የሆነ አንዳንዴ መስመር ይለቀ ይችላል ከዛ አንተ ነህ ተመለሽ ምንድነው ማምለሽ ካላፋጠጥከኝ የሆነ ለዛ ይናጣሉ ያ አላለ ታላቂ ቢዝቅ ማለት ማልችል ከሆነ የሆነ ነገር ይናጣሉ so I think ይሄ እነዚህ መፈራረስ መበታተን ማያቁም ቦታ መሄድ እንደዛ አይነት ነገር ጥሩ ነገር እንዳለ ሆኖ ለዛችን ደግሞ ያሳጣን ይመስለኛል more individualistic እንድንሆን ያደርገናል yeah that does not end well ወደ ግል ወደ ራስ ብቻ እንድታስብ አ አውቶኖሚ በቃ አውቶኖሚ ስለዚህ just የከተማ ኑሮ is that honestly speaking you know you can't stop and you know is this also you እንደዚህ አድርጌ ነው እንደዚህ ሆኖ ነው like morality እንደዚህ በገብቶ ነው አውቶኖማት ይከብዳል at some point አንተም survive ያደረክ ነው ጊዜውም ይላል capitalism at the end of the day it just gets you to that በደንብ specialize ያደረገ ሲት it's more of አንቺ እንደ ኢንዲቪጁዋል ምን ያህል ነው ቫልዩሽ ወይም ምን ያህል ነው ወርድሽ የሚለው ነው አት ኤንድ ኦፍ ዘ ዴይ ሰርቫይቭ እንድታደርጊ የሚረዳሽ ያዝን ሞራሊ ልኮንሽ አልሆንሽ ማንም አይጠይቅሽም ዋን ኦፍ ዘ ኢሞራል ነገሮች ምናምን ለምሳሌ ዘይት መደበቅም ራሱ በጣም ኢሞራል ነው እንደውም ጫት ከሚሸጠው በላይ እንደውም ያስፈራው ስኳርና ዘይት የሚደብቅ ሰው አንተ ጫት መሸጥ ትላል ስለ ስኳር ያለ ስኳር መኖር ትችላል ወጥ መኖራችንም ያለ ስኳር ሳይለንስ ይደራል አይ እና መደበቅ አለበት እ ነው መደበቅ አለበት ይያልኩ ሳይሆን you can't compare apple and orange ነው እንትን እኮ ነው መደበቁ ዋጋውን ይጨምራል መደበቁ ዋጋውን ይጨምራል ኢሞራሊቲ ነው አይደል ይወራ አይደል አው ገበኝ ሱሙ በጣም ኢሞራል ነው ዘይት እኮ you can't say ዘይት መደበቅ is immoral than ጫት መሸጥ ነው ማወዳደር እኮ አንችልም why not ኖ ማወዳደር አችልም ኢሞራሊቲ ማወዳደር ኬሪንግ ለቱም ኢሞራል በየሰፈሩ የድራግ ምሽት ሰውዬና ከሆነ ቦታ የሆነ ቦታ 50 ሰዎችን እየቀረፈ እየተጠቀጠ ግማሹን ዶላር እየተቀበለ የሚወስደው ሰው ይኩል ነው ክራይማች አይሚን እሱ ለፈራጁን ተዋለን ግን አይ እኔ አልቀበልም በሱ አልስማማም ሆነስቲ አዎ አሎ ኢሞራሊቲ ለዘይት ይደበቁ ሱ በጣም
so zeyt medebeku is more immoral than betam betam bilginna sukwar ay sukwar zeyt enkwan ay geretish sukwar na zeyt medebek I swear god so like asbo min yahal level of tanku chaachachuko baka miqim sawalle shatallo lo ne metta that's it like maybe he's not even thinking about so harm adergal this guy is intentionally on purpose oh katamost on sukwar yellema ያለኝን እንዳለ ሻግልም ተወና ሳምንት ኔክስት ዊክ ከጠፋ አድርጌ ሸጣለሁ ያ ዩራ ጉሩ ቢዝነስ ማይንድ ልትሆን ትችላለህ ሜቢ ዳስ ላይክ ቢዝነስ ሳይድ ቢዝነስ እኮ ነው አምላሰ ይተከለው ያንኳ አይደል በጣም ኢሞራል በጣም ይሄን ነው ኮም ላይ where do you draw the line ዳኒ ኢሞራል እናንተ እሱ ያላችሁ ዘይ ታስቸግሩት አምላሰ ኢሞራል አይደለም ሳይሆን ላይክ ብቻ you can't compare it መሳራ ዘዋር ያለ ለምሳሌ ኤግዛክትሊ አው እሱ አለ ሶን አይብስም ከዚህት ከሚደብቀው ሰውዬ እንትን እኮ ለምን ሰው ጎዳሎ ብሎ ያሰባ አይደለም አ እንዲያርሱበት ነው የሚሸጥላችሁ መሳራ አው የርሻ መሳራ ነው አ ገንድሪንግ ማለት እንዲያዘጋጁ ፈጣን ነው እስከለን ምንም ደግና ደግ ደጋ ሰው ነው የሚሸጥ አሚን ፎር ሚ አለው ኤኒዌይ እንትን እኮ ነው ምን ነው የምታየው ነው ኢንቴንሽኑ ነው የምታየው ወይስ መጨረሻ ላይ የሚመጣው ነው ተካሙ ነው የምታየው ሶ ኢንቴንሽን ኢኒ መሳሪያ ሳዘዋው ኢዝ ላይክ መሳሪያ ትፈልጋለህ እስቲ ቦዝ ኦፍ ዴም መታየት አለበት ራስን ተጠብቅበት ብዬ ከሆነ ሁለቱ መታየት አለበት ያንተ ኢንቴንሽን ምንድነው ኤንድ ሪዛልቱ ምንድነው ያስከተለው ያንተ ማንተን ፍላጎት ዲፔንዲንግ ኦን ዳት ያየ ሌቭል ሰጥቷል ኢንቴንሽናሊ ክፋት ያደረክ ሆነ በቃ ጥግ ነው ዳታ አናዘር ቲንግ ጥግ ላይ ደርሳል ግን ለምሳሌ ቢዝነስ ሰርቫይቭ እንዲያደርግ ይሁን ነገር ማድረግ ከነበረብህና ካረከው ከዛ you feel desensitized enough to do it again or not you probably do if you make good enough money መጀመሪያ ላይ you want አ መጀመሪያ ብሩ ይጥምሻል ከዛ wow nice እንደዚህም ይቻላል ዲዝም ቢሆን ለካ እየለፋ ያሉት አና አደረው ማርኬቲንግ ራሱ ኢሞራል አይደለም ታዲያ እንደዚህ ከሆነ ሌቭል አለ እሱ ኢሞራል የሚሆንበት ሌቭል አለ እኮ አንዳንዴ ፒውር ማኒፕሌሽን የሆነ ማርኬቲንግ አይነት አለ አለ እኮ አሁን እኮ ዘት የተደረገው ኦቨር ኮንሰምፕሽን እኮ በእንትን ምክንያት ነው በማርኬቲንግ ምክንያት ነው ሰው በጣም ብዙ ቃ እየገዛ እንዲህ ማያስፈልገውን አነሰሰሪ የሆነ ነገር ለምሳሌ አንድ አይተም 20 ምናምን የሚይዝ አለ አይታችሁ ከሆነ እንትን ላይ የኛ ቲክቶክ ላይ እንደውም ብዙ ጊዜ ይመጡልኛል በጣም ኦቨር ኮንሰምፕሽን አቸው ሃይ የሆኑ ሰዎች ማለት ነው ሶ አሁን እዚህ የመጣ በማርኬቲንግ ነው you feel like you need more than one kind of like ያስፈልገኛል ወይ ከዛ በላይ ያስፈልገኛል so i don't know again የት ጋር ነው እንትን ምን ላው ነው ምን አቆመው ነው ከባ ነው ድሮ ማድረግ especially marketing ላይ it's አሁን የሲጋራ ማርኬቲንግ ነበር አሁን probably አሁን ምኖራል ሊሆን አንዳንድ ቦታዎች ላይ like ሲጋራ ይተዋወቅም ኢትዮጵያ ውስጥ ብዙ ቦታ ብልክ ይተዋወቅ አው really ብዙ ሀገር ከልክል አንዳንድ ሀገሮች ላይ ግን በቃ ቲቪ ላይ ሳይዋል አይደለም ከልክል ቢሆንም እኮ ማለት ነው ለምሳሌ if you see it on movies ይሄው ሾዎች ላይ መታየው ከሆነ you know that's marketing too you know how oh, apple make movies ምናምን randomly ዘምብለ ሎጎን ታያለ apple logo apple ነው ያስተዋወቀው አይልም ግን አለ subliminal messages አሉ እንደዚህ አይነት necessarily ይወጣ እንደዚህ በባነር ተሰቅሎ ምናምን ባይሸጥ ያ ሌላ ሙቪ ነበር በእና 2008 ላይ 2000 something it's about a cigar company marketer ነው ሰውየው okay ከዛ ምን አረገ በቃ he's just manipulating people tv ላይ ሲከለከሉ ከፍርድ ቤት ኬዝ ይሄደኛ አይደለም ሰዎች ምን አስጨሰው ምናምን ሰዎች ፈላጎታቸው የሚያጨሱት ምናምን ከዛ ሲከረክ ወደ ሙቪ ወሰደው ሙቪ ላይ የሆነ አክተር እንዲያጨስ ተማስተረክ ሆሊውድ ሲከራከር ምናምን she was an amazing movie find it description ላይ ጨምሮ አሁን ያለው ነው ጎግል ላይ ጻፉት አርስታ ላስተውስም እንግዲህ ይብላል አርስታ አርስት ላይ ነው ማለት አይ ቲንክ ሲጋራውን ስትል በእንትን ማስተዋወቁት ነበር ከሴቱ ሴቶች በደንብ እንዲጠቀሙላቸው ስለፈለጉ ይነበረ አውዝ እሱ ይዋውዝ ነው ማስተዋወቂው ይለለ ነበር የሚያምረው እሱኮ it was way back in the 90s በደንብ እኮ ያኔ ገና ሲጀመር የሴቶች መብት ነው የተባለ ሲበጣ ለሴቶች ማርኬት እናድርግ ተብሎ የለለ በዛን ጊዜ ብታዩ yes i need that to be free ብለህ እንድትይዘው ማለት በቃ ፍሪደምሽን ትፈልጋለሽ አጭሽ ሲጋራ አጭሽ thank you ብለህ ምትወስደው ነው ያኔ What was his name? Sigmund Freud cousin no so you like he's a guru marketer. Yeah, yeah. Literally like kasu no was to እንትኖቹን አነበበ psychologists ምናምን አነበበና oh we can do this we can manipulate people into thinking and then physical ቃ ከሆነ concept ጋር እንደገናኙ so in this case cigar አልማጭስ ለሴቶች ከነጻነትና ከfreedom ጋር ቀናኛላቸው it worked በደንብ boost አደረገላቸው ማርኬታቸው
እሱን እሱም ሞራሊቲ ውስጥ ይገባል። ሶ ማርኬቲንግ ሞራሊቲ ውስጥ የሚገባ ነገር ብዙ ደግሞ ማርኬት የሚደረጉልን ነገሮች አሉ። ላይክ አሁን ላይ ምናልባት ኢፌክቱን ማናቃቸው ግን ትሩ ታይም ሪቪል እየተደረጉ የሚመጡ ነገሮች አሉ። ለምሳሌ አሁን ሹገር ዲስ ለስላሳ መጠጦች ምናምን አሁን ማሲቭሊ ነው አድቨርታይዝ የሚደረገው። መጥፎነቱ መሆን ዲቤ ተብሎ ነው እና እንት እንደዚህ ፖር ድሪንኮች ራስ እኮ ብዙ ሰዎች አሁን ሆስፒታል ያስገባል ነገር እሱ ነው። ያ የኮቪድ ቫክሲን አይ ዶንት ሴ ዳት I'm just kidding. I'm not an anti-vaxxer. Sure. What about labor exploitation? So that's slavery. But like, define it. Like, person dates in Italy on each other. Lamsali being underpaid? Yeah. Depends on the economy. To be honest, I'll also be more than underpaid. No. ሁሉም ማለት አንችል አብዛኛው አብዛኛው ራስዎ ታቃለ እንደዚህ መጣ መስለኝ። እሺ አብዛኛው አንደርፔ አብዛኛው አዎ ለነድ እንችላለን ግን አይደለም አይነት አለው ከምን ብለከ ሌቭል አለው ብዬ ነው ማስቡን ቲ ኤክስፕሎይቴሽን ሲሆን ይታወቃል። ያ አይከፈልሽም አንድ የጉልበት ብዝበዛ ማለት ነው ሊትራሊ ላይክ ፎር ዋትኤቨር ሪዝን በጣም የተለመደ ነገር ነው ዊር ቬሪ ፌመስ ፎር ያ ቻይልድ ሌበር በመዘዘ ተያለም ላይ it happens እና መጠየቅ ማችሉ ፉሊ አደልት ያልሆኑ ወይም ይሄ በቃ ነው ሰርቻለሁ ለስሬ ከፈለኛል ብሎ መጠየቅ ማችሉ ሰዎችን አድቫንቴጅ መስለው ብዙ ጊዜ ይሄ የሚታየው እንት የቤት ሰራተኞች ላይ በተለይ እሱ ላይ በተለይ በጣም yeah i saw this woman and then she said ህይወቷን እየቀየርኩላት ነው that is and then crazy. እሷ ልጅቷ i think 12 አመቷ ነው and she's taking off like ሁለት መንታ ልጆችን ይዛ ነው የምትለው ሴትዮዋ ኦፊስ ነው የምትለው ነገር so it's like ህይወቷን እየቀየርኩላት ነው እንት ምን አርጊመንት ወዘ ህይወቷን እየቀየርኩ አስተምራታለች ነው ከተማ ውስጥ ይኖርች for what ህይወቷን እየቀየርችላት ነው የከተማ አየር ጥሩ who said that she said that well aun this is exploitation but ken aun ehi morality ihon actually alish betam akarakari no especially kegetaram tozi mastamaruna manam bizu saw dergena assume ye gazawacho betka andit no aw opportunity ikefetellacho wey no mitelo exploitation ditlo all it's just helping out each other on like i'm doing something and in return she's you know she's doing me a favor for doing her a favor now designet kitoch allo chiz enten ikono mendo taqa akarakari adirqwallin bet ahon lemsale indezi bilo asmetto miyasgebwachon ka stayo abzanyo betqat ne miyalqo yone so gudat yederesebet ne miyalfo wey ilyalfelko icha yone sale ko litotat tichilalala lewnetim indalut yagezuhim lihon ichal gin atwat cost milo no ahon ye hulu ko mitayu atwat cost tichil jahon nega wotta sale so miyorat amalekakes min aynet no ala arele ምናገ እንደዚህ ተረግጠህ እንትን እየተባልክ እየሰራ ከሆነ I'm doing you a favor የሰራው ለታመት ልጅ ሁለት ልጅ ይዘሽ why በጣም a lot to take ማለት ነው mentally ምንም ማለት ነው so at what cost እቺ ልጅ physical እንትኖን እየሰጠች ነው mentally እንትን እያደረገች ነው time one እድሜዋን የልጅነት እንትኖን የሆነ ማደግ ባለባት stage እያደገች አይደለም so yes maybe one day የሆነ አይነት ደረጃ ላይ ልትደርስ ትችላለች ግን is it worth it ነው ያኔ ዛ ላይ ስትደርስ ያንን እንኳን ተቀምጣ እግዚአብሔር ይመስገን ላይክ ናው አም ሄር ብላ ያነ ሜንታል ስቴቢሊቲ ኖራል ወይ ነው ዳስ በጣም ዲቤተብል የሆነ ነገር ሶ አይ ኤክስፕሎይቴሽን አትስ በተለይ በሰራተኛ ሌቭል በጣም ዲቤተብል በጣም ዲቤተብል ብዙ ሰው ሁሉም ሰው መጥፎ ሊሆን አይችልም አንዳንድ ሰዎች ሜቢ ጄኑዊንሊ ምንድን ነው ጊቪንግ ባክ ኦን ሪሌሽንሺፕ ኢን ራፍ ፊውቸር ከናም አብዛኛው ኬስ እንደዛም ይሆን አይመስለኝም ሪሰርቹን የሰሩት ሰዎች በትክክል አክቹሊ ዳታውን ቢናገኝ ጥሩ ይሆን ነበር ግን አይመስለኝም እሳል ስፔሻሊ አሁን ከዛ የሆነ ሳል ላይ እኮ የሆነ እንትን ተሰርቶ ዶክመንታሪ ተሰርቶ ነበር ከገጠር የሚያመጣቸው ወደዚህ ቤተሰብ ያክስትል ጃጎቶች ብለው አመጣተው ለእንትን ነው ለፕሮስቲቱሽን ነበር የሚያቀርባቸው የሚሸጣቸው ሶ ስፔሻሊ ለከ ያ ከተማው ብዙ አይነት ስራ የሚሰሩ ሰዎችም አሉ ራስዎን በጣም ይሄዳል ዋጋው ከፍ ይላል there was this ከ700 ሺህ ብር ኤክስቼንጅ የነበረበት ነበር ዋው የለለ በደም ቢሰራ 700 700 ሺህ በሰው ነው ያ so it's like that's crazy ስለዚህ ለዛ ነው የሚከብደው ሶሳይቲ ላይ ቤዝ ማድረግ የሚከብደው ለዛ ነው 700 ሺህ ብር ለዚህ የሚያወጣ ሰው ይያለ እንዴት ነው እሱን እንደ ሞራል ጋይደንስ የተጠቀመ የሆነ ነገር ዲሲዥን ሜክስ አድርግ ኦልስ ሚ ኮንሲደር ዲስ ፐርሰን ለምችለው
ያው as society on refers in arag as a whole not individual level ሳይሆን society የሰዎች ምንድነው አንድ ላይ ሆኖ ነው society build የሚያደርጉትና በዛውስት የሰው አመለካከት ብቻ ሳይሆን religion አለ የሆነ ልምዶች ልማዶች ምናምን አሉ። እነዛን ሁሉ አንድ ላይ ቀላቅለን ነው society moral compassን ምናየውና እንደዚህ individual level ካወረድነውና እንትን ካለው አው ሊከብድ ይችላል። ሻዶ ፐርሰናሊቲ የለውም ሶሳይቲ። ለምሳሌ አንድ እኔ አለኝ ብሎ የሚነግረህ ፐርሰናሊቲ አለ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ይላል። ከዛ ደግሞ ማህበረሰቡ በአጠቃላይ አክት ሲያደርግ ደግሞ የምታገኝበት ሲቹዌሽን ሁኔታዎች አሉ። ሁሉም እንደዛ ነው። ለዛ እኮ ነው ያስቸገረን አይደል? ዲሲዥን ሜክ ለማድረግ ከባዱ ፓርት እሱ ነው። እሱ ነው ከባዱ ፓርት። ዲሲዥን አሁን ቢዝነሳችንን ሜክ እናደርግ ስንል የሚከብደው ፓርት እኮ እሱ ነው። የትኛውን ኦፌንድ እንደምታደርግ አታውቀውም። አይ ፊል ላይክ ዩዥዋሊ ኦፌንድ ብናደርገው ይሄ ሻዶ ፐርሰናሊቲ የሚባለው ነው፣ ናት ዘ ሪል ዋን። ከዚ ሲጠቀሙበት ታገኛቸዋለህ። እና ደ ሴም ታይም ዞር ብሎ ሲሰድቡ ታገኛቸዋለህ። ያ ይሄ ግን አዘ ቢዝነስ የሆነ ኢሞራል የሆነ ነገር ታታረጊ ለረጅም ጊዜ ፕሮፊታብል ሆኖ መቆየት የሚከብድ ይመስለኛል። ዋት አንተ ስንት ቢዝነስ አለ አይደል? ዲግሪው ሊለያይ ይችላል እንጂ ስንት ቢዝነስ አለ አይደል? በቀብል ምንም ኢሞራል የሆነ ነገር ሳይሰራ የሚንቀሳቀስ ምን አሎ ብዙ ይኖራል። ዋት ኤክስቴንድ ሊለያይ እንጂ አለ ይለያያል። ዋ ካምፓኒ what do you know about them? No, I like business on the business with Tasbo. Ah, ግን ያ መሬት ለምሳሌ your chances of committing let me tell you ያንን ውሃ ያንን መሬት ከብ ምን ሲል እንዴት እንትን እንጂ so now we can quote like you know, we're talking about businesses not what they did to get that business. No, no, it's part of the business investment. I will not agree on that. What do you mean? ያውራን ያለ ነው if whether the business is good or not. ውሃ ማምረ ውሃ አሽጎ መሸጥ is that morally ምንም የሚያመጣው ነገር የለም። You're the one who said intention and action matter ያረጋል። ሁለቱን ነው ማሰብ ያለብን። intention ምንድነው? So intention ውሃ ማምረት ነበር። የወሰደው action ምንድነው? ዛ ከባቢ ቤትኛ ሰርተን የኖርን ነበር ወይም ያን የኛ ሃይቅ የኛ ምንጭ ነበር ወሰደው? That could be. So in this specific scenario ነው ይችላል። ግን አብዛኛው ቢዝነሶች አለም ከብድ ይመስለኛል። I think that's እሺ፣ in one way or another way somehow ሼዲ የሆነ ነገር ታረጋለ ብዬ ነው ማሰው። ግብር ማጭበርበር ይሞራል? I mean በጣም እንግዲህ አስቡ ሰንሰው ውሸት ነው። ውሸት ማሸት ይደብር አይደረግ። ኤግዛክትሊ ዲግሪ ነው ሚሊያየው እንጂ አለንበት ዲግሪ ነው ሚሊያየው እንጂ ሳምሃው አለ። አት ሰም ፖይንት በቃ ይሄ ኖርማል ነው ብለምታልፎ ኢሞራል አይነት አክት የለም። ለምሳሌ ግብር ማለፍ ምናምን ኢሞራል ነው ግን ያው ኖርማል ነው ብለህ ታስብ። ግን እሱ ብዙ ሌሎች ፎሎ አፕ ኩዌስቸኖች ያስፈልጉታል። እንትን ጋር አሁን እንትን ምንድነው እንተን የሚወጣበት ምን እንደሚባል ቲን ነምበር የሚወጣበት መስሪያ ቤት ገቢዎች አይደለ? ሶ ገቢዎች ጋር ስትል ማለት ቲን ነምበር ለማውጣት ለሊት ደንም ተሰለፈ። ሶ ለሊት 9 ሰዓት ደ ተሰለፈ። ከዛ በኋላ ያልፋል። ላይክ አሁን ዛሬ ኦኬ ዛሬ ሰኞ ለሊት ሂጂ ተሰለፍኩኝ። ከዛ ለማክሰኞ ነው የሚደርሰኝ። ላይክ ለማክሰኞ ነው ዛሬ ለሊት ሂጂ የሚሰለፈው ማለት ነው። ሶ እነዚህ ሲስተሞች ውስጥ ኢሞራል ሊሆን ይችላል የሚዘረጉ ሲስተሞች? በጣም ኢንኤፊሽንሲ ኢሞራል ነው ማለት አንችልም። ኦን ፐርፐስ ከሆነ ትላል። what do you mean? እንዴት ነው ማለት? it can be fixed እና ኦን ፐርፐስ ከሆነ ኢንኤፊሽንት ይሆን ካለው ነው ይደብራል። at what cost ነው ፊክስ መደረግ የሚችለው ነው? at any cost ነው maybe አንዳንዴ እሱን ፊክስ ለማድረግ መሞከር could be more inefficient. how so? I don't know. ታስበዋል ሰኞ ጧት ሄደ ስራ ፈተ ጠብቀ እንደገና ማክሰኞ ሄደ ስራ ፈተ ሁለት ላይ ደርሰም ይችላል። by the way መሀል ላይ የሆነ ሰው ጉቦ ሰጥቶ ለዘበኛው ነገር ሰጥቶ ስመል ያስገባል ይችላል። አሁን ያቆ ኦልሞስት ነው ዊክ ነው ፈጀብን ብሩክ ተዘ ኤግዛክትሊ ሶ ኮራፕሽን ኖርማል ነው። አዎ ታ ሃው ታ እንዴ ነው እንዴ ነው መተበሳጨው እኮ ነው አለ መበሳጨቱ ሳይሆን ኢንኤፊሽንሲ ኢሞራል ሊሆን አይችልም። ኢንኤፊሽንት ነው አይደለ? ዩ ሲ ዘ ኢንኤፊሽንሲ አንድ ሳምንት ሙሉ ዌስት ሲደረግ ይያየ ነው። ዩ ዶንት ኬር ኦን ቶፕ ኦፍ ዳት ደሞ እንትንም ያረጉ ፓርት ምንድነው አይሹ ግን ቲ ነምበር ለማውጣት ቤት ክራይ መከራይ ቤት መጀመሪያ መከራይት አለበት። ሶ ክራይ እየቆጠረ ነው አይደለምሽ ቀርቷል ግዴታ ነው አሁን what am I to get it? I like business license or again as an individual intense touch like individual ma yasfelgem inde bi la business gedetano makarayt allebe kiray yekotere no kal takaray yemenum neger mejemerachinum sijemer apply maragat ichilum so yekiray yekotereb no wer lialf ichilal national id mawtat allebe keza befit kal nebere so ineza sewoch I don't want to say like purposely yakabedubino malat alfelgem gin bona malku maqlal ichilu nebere yakallalo adellem yeserro adellem የሚገባቸው ነገር ያረጋው አይደለም። ሶ
እኔ የሆነ ነገር አንተ ለመግራት የሆነ አክሽን መውሰሪ ብቻ ሳይሆን ኢሞራል ነው የነገር ነው ያርግሽ የሚያስብለኝ ከሆነ ነገር ላድነህ እየቻልኩኝ ዝም ማለትም ኢሞራሊቲን ያሳያል ያ እንትማም አንኒ አክሽን ኢዝ አክሽን አለምን ትሩ አክታለ ማረግ አይ ካን ሲ ዳት ያ አክሽን ነው ናም ዳት ኬስ ኤቭሪዋን ኢዝ ኢሞራል ሁላችንም ኢሞራል የሆነ ሳይድ አለን ኦፍ ኮርስ ሱም አለን እሱን ይያልኩ ቆኑ በማንኛውም ቦታ ልትወጣችልም ከ አዎ ግን የሆነ ሊሚታን ፐርሰናል ኮምፓስ ሁሉም ሰው የተለያየ ፐርሰናል ኮምፓስ ነው ያለው you know like anyone በቃ ማረግ የሚከብደኝ ነገር ነው ይችላል አዘ ቢዝነስ አድርገ ብትለኝ እንዴት እናም ቢልከራከር ይችላል አንተ ደግሞ በጣም ሜኩ ጣም የተለመደ ነገር ነው እንዴት አንተ ብቻ ነው የቀረው እናም ልታይንች ያ ብዙ ነገር ተባብለንም እናቃለና I find some things odd. No, odd. አንተ ደግሞ ኖርማል የምትላቸው ነገሮች ሊሆኑ ይችላሉ። በጣም ብዙ። Getting fake on a degree. Plagiarism ማለት እዚህ ላይ ቀደም ያየሁት ነበር። Fake on a degree? Fake degree ያንተ ያለው ነው paper ማለት። Have you seen suit? Yeah. አሁንሱ አሁን አሁንሱ በጣም ለኔ በጣም ከባድ ነው ለመወሰን። Cuz በአክሽኑ ያንን ተጠቅሞ ያሰራቸው ላይክ ያዳናቸው ሰዎች ወይም ደግሞ እንትን ፕሪቨንት አድናቸው ግን ሰው ይውቀቱ አሉ። ታይ ፎርጌት ያዳናቸው ሰዎች ይውቀቱ አሉ። ፈተናውን ስለታል ከዚህ በፊት ግን አክቹሊ ሰርቲፋይድ አሉ። አይ እሱ ሳይሆን እንደዛ ሳይሆን አይ ቲንክ ኢሞራል የሚሆነው ለምሳሌ አይ ቲንክ ዴ ዋዝ አ ኬዝ አይደል ነርስ ነው ዶክተር ነው ምናምን እንደ ዘሚኬ እሱ አክተር ነው ቶ ዶክተር ነው ነርስ ምናምን እዚህ ኢትዮጵያ ውስጥ የሆነ ሆስፒታል ውስጥ ተገኝቶ ነበር completely fake when enten you know they have like a tena degree or you know a nursing degree rachuna they completely lie na lela tachamari neger osto baka you know they do ask that too because they have some knowledge of na as they carry on by experience mani modutal and they live on you know sale checks direct it's not true kin ko yemiyasayu systemachin men yar fail indaraga i mean immoral way no mejemere immoral way inde gilesab sitasab በፊልሙ ከሆነ ኢሞራል አይደለም ግን ላይክ ጀነራሊ ወደኛ ወደኛ እንትን ሲመጣ ኢሞራል ነው ለማለት ራሱ እንዲከብደኝ ያደርጋል አላ አይደለ ቱ ዋት ኤክስተንት ሚለ ያስጠይቀኛል ምክንያቱም በአሁን ሰዓት ላይ ኤጁኬሽን ማግኘት ቀላል ነገር አይደለም አላ አይደለ ባሽ 12000 ብር ከፍለ ያንን ዲግሪ ማግኘት ከቻልክ አይ ካን ሲ ዋይ ሰዎች ወደዛ በደንብ እየተጠጉ እንደሚሄዱ ምክንያቱም ማለት አስንት ፐርሰንት ነው የተባለው 40 ምናምን ፐርሰንት አይደል እንዴ ፕላጃሪዝም ያለው ያ አብዛኞቹ ገቨርንመንት ኦፊስ ያ ገቨርንመንት ኦፊስ ያሉት ማለት ነው ዱ ዩ ቲንክ ዳትስ ዋትስ ኮዚንግ ዘ ኢንኤፊሺንሲ ዳትስ ኢት ኮንትሪቢዩትስ ኮንትሪቢዩትስ ያ ማለት የሚያገዘን አይደለም አይ ሚን ዲግሪው ላይ የተማሩትን አፕላይ ያደርጉታል ማለት ይከብዳል አይ ቲንክ ኢትስ ጀስት ኖት ቢንግ አ ዲሰንት ሂዩማን ምን ያህል አሪው ምን ያህል ህሊናሽት እንትን ትላልክ የሚለው ነው እንጂ አሁን ላይክ ግን በኤጁኬሽን ሳይድ እንትን ምን ልለው ከሆነ ማለት ነው በጣም ለመማር ከባድ ነው አለ አይደለ ዩኒቨርሲቲ ካልገባ ለምሳሌ አሁን አዲስ አበባ ዩኒቨርሲቲ የግል ሲሆን እንትን ሲሆን ኢንዲፔንደንት ሲሆን ያሰብኩት የነበረው እኔ ምንድነው ክፍያው ይቀንሳል at the very least ካሉት ፕራይቬት ትምህርት ቤቶች ክፍያው ወረድ ይላል ብዬ ነበር ያሰብኩት ተቃራኒው ነው የሆነው ይጨምራል ለክሬዲት አወር 700 ብር ነው ለሶሻል ትምህርት በክፍያ ተጀምሯል ያ በክፍያ ተጀምሯል ደው ነው ያ በክፍያ but i think this year ተጀመረ ኤግዛም ተፈተነክ ካለፍክ በክፍያ እንትን ትላልክ በክፍያ መማር ትችላለህ ሶ ላንድ ክሬዲት አወር 700 ብር ተሰለዋት ላይክ ለፍሬሽማን ይየር ራሱ ወደ ስንት ልትከፍል ነው ማለት ወደ 17 አካባቢ ይጠጋል መስለኛል ደም ያ ሙሉ የተማርንበት ነው ኦልሞስት ስንት ወደ ስንት ይጠጋል ወደ 17 ላንድ አመት ላንድ አመት ያ ስለዚህ ስንት ኮርስ ይማራል 3 አመት ወይም 4 አመት ኮርስ ቢሆን ያንን በአራት ማባዛት ነው ግን በአንድ አመቱ ቫልዩ ያ 4 አመት ታይም እና አክቹሊ ወረቀቱን ምገዛ ከሆነ ዩኒቨርሲቲ ኮርሱን ማረዝምበት ምክንያት አለ ማለት ለካ 5 አመት 6 አመት ማረግ አድ ስታረግ አይ አሉ ስታንዳርድ አሉ ዝም ብሎ ተነሰው ዛሬ ይሄን ኮርስ አካውንቲንግ ተነስቼ 5 አመት ሰጣለሁ ብሎ ይችላል እንዴ እንደዛ እኮ ነው የተደረገ አይደለ ኖርማሊ ዲግሪ 3 አመት የነበረ በቀጣይ አመት ስንገባ 4 አመት አረጉት ዋይ ምን ተጨምሮ ፍሬሽማን ጂኦግራፊ እና ሂስትሪ ማለት ካሪኩለሙ ኤክስፕላኔሽን ያስፈልጋል አይደል ኮዝ ዳትስ ኢዚ ቀደም ማስፈረም እኮ ነው ማተም ማስገባ ጨምሮ ሊጠብቀኝ ይችላል 5 አመት አካውንቲንግ ያ ይሄ እንትን ለማድረግ ነው ይሄ ተመርቆ ስራ የሚያጣውን ሰው ለመቀነስ ኦሬዲ የሆነ እየተንሳፈፈ ያለ ስራ ጥፎ ስላለ እኔን ለመቀነስ እንደ ስትራቴጂ አዎ እንደ ስትራቴጂ ሊሆን ይችላል እንጂ አክቹሊ ካሰብከው ዊዛውት ኤኒ እንትን ኢቭን ኮምፒውተር ሳይንስ ሁላውን 4 አመት የሚፈጅ ትምህርት አይደለም
honestly speaking. አሁን አምስት አልሆነም እንዴ? አምስት ነው። ኮምፒውተር ሳይንስ? Yeah. I think አምስት ነው መሰለኝ. I'm not sure. I mean, No, አምስት ነው? ሞራል ኮምፓስን ኮንሲደር አይደል? እ? ሶፍትዌር ሴንተር ሶፍትዌር? አምስት ነው። የት ነው ግቢ? አስቱ ስለሆነ ነው። ሶፍትዌር ደግሞ ኮምፒውተር ሳይንስ ጠፍቶ ነው። ኤግዛክትሊ ሶፍትዌርም አራት አመት ነበር ሻግምቱት እኛ ነን እንደ መጨረሻው you guys are the last batch for computer science ከተዘጋ ክላሱ እንዳለ አይሆንም በቃ ዝም ብሎ ማጣ ምን አርጋችሁ ወጣችሁ እንማራለን አረ አህ በጣም ሰጋጅ ተማሪዎች ነው እትሮስ እሺ ካላብ ናመልስ ና ሌላ ኢሞራል ኢሞራል ልተባሉት ልንገራችሁ ፓንዚ ስኪምስ አለ pump and dump any unat lemenager yahone multi level marketing mena what's the difference on pump and dump or ponzi scheme antroch and then feel me yarego so selemiyannadedey yimeshachu len fellegallo arellem falsely false information create adge selone stock market digit lik ya digit way fail si yareg way sinesa way siwodk anta bezam hal transaction mefetsam አጥይ ሞራልቱ አንተ just kill a bit just for the downfall or rise አለበት እንጂ that's the whole point ፖንዚ ስኪም እኮ እንደዛ አይደለም no no I'm pump and dump ነው ማለት ፖንዚ ስኪም አዎ pump and dump short ነው ነው ያለው አንተ yeah it's you ተሰብስበ you create የሆነ እንትን pump and dump similar ግን ወደዛ ነው bubble create አረጋለ ከዛ በኋላ ልክ rise ያረግ ሸጣለ ተውጣለ በጣም ብዙ influencers እኮ እንደዛ ያረጉ ነበር especially cryptocurrency ምናምን በደም እንትን ያለብሳለ የሆነ ኮይን አለ በቃ አንት ሊል ነው ምናምን ትላለ ኤቭሪባዲ ይመጣል ይገዛዋል ይገዛዋል ሲንስ ዩ ሃቭ ሚሊየንስ ኦፍ ቪውስ ደሞ የፕራይስ ቫልዩ ይጨምራል የማርኬት ቫልዩ ኮይኑ አንተ ዳምፕ አድርገህ ትወጣለህ ዳክተር ዳስ ኢሞራልቱ አሁን ይዘረፋ ለምንት ኮይኑ እነዚህ ስለ ሰልፍ ዲቨሎፕመንት ነው ምናምን ምናምን ነገር እናስተምራለን ፖንዚ ስኪም አይ ፎርጋት ዘ ኔም ኦፍ ዘ ካምፓኒ ግን እንደዛ አይ ማን ሜንሽን ብዙ ሜንሽን አርከናል አርከን ዛሬ ሜንሽን ማረጋስ ኦኬ አይ ዶንት ሪሜምበር ዘም ለም ዶግ ሜንሽን ማረግ ምን ፈራው እኔ ችግር የለብኝ ትዝ ቢለኝ you don't believe it's ብዙ ቀን እኮ ሜንሽን አርገነው አው ግን እንደዚህ ያልከኝ ማለት ነው ካምፓኒ ስለሆነ ሜንሽን መደረግ አለበት ሰው የሚገባበትን ማውቆ መግባት አለበት at the very least ምን አይነት እንትን ውስጥ እንደሚገባ አንዳንድ ሰው ቶሎ ያምናል የሚገርምሽ ነገር ያው true እሱ ራሱ በጣም በconsider መደረጋል ኢሞራል መሆን አለበት ቶሎ ማመን ነው at this point money good at this point it's like the amount of scheme እንደዚህ አይነት እንትኖች ብታዩ ማልቲ ሌቭል ማርኬቲንግ ማጭበርበሮች እና ብታዩ ስታይ ባጭሩ መበልጸግ ስለሚፈልግ እኮ ነው ላይክ ፕሮሰስ ሃርድሺፕ ማቅለል ስለምትፈልግ እኮ ነው ግን እየሰራ ያለው ወይ ደሞ ከሆነ ካየሽው የሚሰራ ነገር ከሆነ ያንን ነገር ማድረግና ካለብሽ ኢኮኖሚካል ችግሮች መውጣት በቀን ነው የሚጠቀሙት እኮ እነሱ ያቺን አድቫንቴጅ ውስጥና አብዛኛው ላይክ አሁን ለምሳሌ ምን ነው ላይክ አብዛኞቻችን ሰርቫይቫል ውስጥ ያለነን አይደል ላይክ ያቺን ሰርቫይቫል ስቴጅ ማለፍ ነው የሚፈልገው ሶ ያንን ሰርቫይቫል ስቴጅ እንትን የሚያቀልልህ ነገር ሲመጣ በጣም ክፍት ትሆናለህ አይደል እንትን ሳይድህን ያገኙታል አይነት ነገር ኦፍ ኮርስ እሺ በቃ አስተሳሰቤ ስለተበላሸ ነው እንትን ማይደልኝ ለልት አስተትሻለሁ if you see them like on like shitty day you could be like maybe I need this in life ልትል ትችላለህ ግን እነዚህ አሁን ኢቨን ፖንዚ ስኪም ላይ ብር የሚያወጡ ሰዎች ከቸገራቸው ወደ ስደት የሚሉት ሰዎች ቸግሯቸው ከሆነ ግን they're spending a lot of money on that. ያው ኮርስ ለመግዛት 15000 ብር ኮርስ አለ እናም ያው 30000 ብር ኮርስ ኮይ 30000 ብር ኮርስ ሰርቲፊኬት ነው ደግሞ እየገዛ ማንንም ሪኮግናይዝ የማያደርጉ ሰርቲፊኬት ያው የትም ይዘሹ ብትጂ ኦ ማን ኦ ሄ ካም ከዚህ ካምፓኒ የመጣሽው አይደል የሚባለው አ and then there are people paying like waiting list allo manipulation also it's weird manipulator aw it's betam yedebral ayderekim gin gemisetu sewoch demo min aynet state of mind len yallu that's a topic for betam window vulnerable yonne bet gize lay sile hona it's very easy lahullum na behullum neger tetekila mahon inda hager lay kala yallebet state unstable ko hona ይተቀማለ ማንኛውም ወይ አውት ማለት እንዳልከውን የሆነ ያል ገንዘብ ኢንቨስት አድርገው ነው ከሀገር ሲወጡ የሚወጡት ግን ኢማጂን እዚህ ሀገር ላይ ያለኝ ገንዘብ ከመማፈስ በረሃ ላይ ወጥቼ በሞትም ከሞትኩም ልሙት ደርሶልኝ ከተሳካም ተሳካልኝ በጣም የሆነ አይነት ጊቪንግ አፕ ያስፈልጋል እዚህ ሀገር ላይ እንደዛ ለማለት ያችን ውሳኔ ከዚህ በህይወት እንደምደርስ ራሱ አጣቀም
ግን ሪዋርዱ ቁማር ቁማር በጣም ከባድ ቁማር ከባድ ቁማር ያ ሪዋርዱ እኮ ወርዝ ያረጋል ብሎ ስለሚያስቡ ነው ለምሳሌ እዚያ ወጡት 100000 50000 በዩ ወሬቨር ሩት የሚሄዱት እዛ ከደረሱ በኋላ ሰርተን ለምን ነው ለጉልበታችን ተመጣጣኝ የሆነ ዋጋ እናገኛለን ብሎ ስለሚያስቡ they're willing to sacrifice እሱን ሰክሪፋይስ እዚ በዛ ደረጃ እዚ ቢሰሩ ያንን ያህል አማውንት ላይመጡ ይችላሉ ላይመጡ ይችላሉ ግን ደሞ you could also say I mean እና አንዳንድ ኢንዱስትሪዎች አሉ መንግስትስ ኃላፊነት የለበትም ነው ለምሳሌ ሲጋራ ፋብሪካ መዝጋት የለበትም መገንዘብ ስካባት የጫት ኤክስፖርት ይቁ ኤክስፖርት ይቻላል ለአገር ውስጥ ኮንሰምፕሽን ይቁ ዋይ ኢኮኖሚ ኮ እንቀሳቀሳል ዶንት ኬር አባውት ዳት ኢኮኖሚ በጣም ያንቀሳቀሳል ጫት በጣም ብለክ ሆነ 70% ነው ቆኛ ነው መንገመስ ጀመረ እዚህ የቀረው ኤክስፖርት እንደደረቀ ስለዚህ እሱን ብቻ ሳይሆን እንደ ጋቨርንመንት እንደዚህ አይነት ነገሮች አንዴ ማቆም አይ ቲንክ የሚከብድ ይመስለኛል ለምሳሌ ኬ ያረጋል ወጣ ተስባል ነው ጀመረ አረግ ኖ ኢኮኖሚ ያደገ ነው ጂዲፒ ያደገ ነው ቻው ወርልድ ባንክ ያቃለ ይሄንን ይመጫጩ የትኛው መንግስት ባለት ፕሬዚዳንት ነው የአፍሪካ ሀገር IMF የሰጠውን ብር አልፈልግም ብሎ ይመለሰ አለ is it a trick question no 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 አለ አለ አሁን ለትር እንትን ጋይቾ ነበር አለርት ደግሞ ጉላርት no I don't think so ናሚቢያ ቆይስኪ no ብቻ እንደዛ ብሎ ይመለሳል ቻድ no አይደለም ወደ እነዚህ ብሩንዲ ምናምን አካባቢ ያለ ሰውዬ ነው ኢትዮጵያ ነው የመጀመሪያው ላይ wow that's a lie yo ወታደራው ያገር ማንሽ ወታደር እንትን እምትል ቡርኪና ፋሶ i think so yeah ቡርኪና ፋሶ ናቸው ሰሞኑን ትንሽ እየተበጠጡ የነበረው it's probably them ግን i don't think any government cares morally አይ illegalና legalን ይመለከቷል ወንጀል የሆነና ያሉንም በእድንክሱንም depending on ያገር ውስጥ ምክር ቤቱ ማምን ይወሰናል other than that ግን morality ላይ ይመለከቱ ግን they should care morality ነው ሀገርን ማን ከኢኮኖሚው እና እነዛ ነገሮች ባለፈ አንዱ ኮምፖነንት ኢዝ morality ግን ያው ለምሳሌ ማስተቂያዎች የቢራ ማስተቂያዎች ወይ ማንኛውም አይነት አልኮል ማስተቂያዎች ቲቪ ላይ እንዳከሄዱ እንደ ወይ ኤር እንዳደረጉ በማድረግ እና የራሱን morality ኃላፊነት ለመወጣት እየሞከረ እንደዛ አድርገ ግን የአምስት አመት ልጅ ሱቅ ለኪ ቢራ ገዝቶ መምጣት ከቻለ ሁሉንም አንዴ ሶልቭ ማድረግ ይችላል ከሲያል ያለ ድረሰኝ መቃም ሸጣ ይቻለም ኢምፖርት እንደሚደረገው ያለ ምንድን ነው ያለ አይዲ ሳትታይ ያለ ድረሰኝ ሳትታይ አው ግን ያው እሱ እንዳለው ነው በዛ ደረጃ መውጣት አለበት በያስባል ግን አይ ቲንክ ሰው እኮ እስከማረግም የጀመረው እኮ ሲስተሙ እንደሞ ለብራይም በጣም ቀለ ነው ያው to be honest ያ ሲስተሙ ፊል ሲያረግ ነው ሰው እንደዛ ያረገ ሰው ሲስተም ፊል አረገ ማለት ገቨርንመንት በሆነ ያ ሌቭል ፊል አድርጓል ማለት ነው it's like እንትን የሆነ ነገር ነው የታያዘ ነገር ነው ከባድ ነው ለገቨርንመንት ሞራል እንትንን አስጠብቁ ብሎ መስጠት ሰው ከሌለ ታዲያ ላይክ ሰውን እኮ ሰው የሚያደርገው የሞራል ቫሊዎቹ ናቸው ቫሊዩ ነው አይደል አይደለ እኛን ከእንትን ሌሎች ባዮሎጂካል እንትኖች እንደሚለዩን ሁሉ ካለው መንጋ የሚለየን ኢትስ ቫሊዩ የምትሰጠው ቫሊዩ ካልቸር ምናምን ምናምን ነው የሰው ቅብ የሚቀባ ሶ what's the point ምንም ነገር እንትን ያረካ አለም ነው ዛሬ ተነስቼ አንተ እንግዲህ ምንም አይነት ሪሞርስ ማይሰማኝ ከሆነ ወይ አንተን ላይክ በአድቫንቴጅ ተጠቅም ያንተን የሆነ አይነት ገንዘብ ሜካርጊ ስቲል አገን በሰላም መተኛ ከሆነ እንደ ሀገር እንደ ሶሳይቲ እንደ ጋቨርንመንት ሁላችንም ፌል አድርገናል ዲኬ ያደረገ ነው በቃ ያ ያለ ምንም ኢትስ ላይክ ለዛውን ያጣል ምንም እንትን አይኖርም ሶ ዘን ዋትስ ዘ ፖይንት ምን ሀገር ነው የምትመረው ያ I mean you should be scared like ሰው እንግዲህ እኔ ዛሬ በሰላም ማደር የምችል ከሆነ ነገ አንተ ላይ መጥቼ እንደምንት እንደማለለ አንተንም ለማፍረስ Yeah. It's just a matter of time. You should be really scared to manage it. I'm not going to do it, but... I'm going to do it. Morality has to be honest. They do their own. They have their own advantage. Morality has to be honest. No, I am a Mahabharasav. I am a governor of Mahabharasav. ዲኬ ሞራሊ ዲኬ ሲያደርግ ወይ ምንድን ነው አሁን የሪሊጂን ከፖለቲካል ጋር ኢንቮልቭድ መሆን ምናምን እንደዚህ አይነት ነገሮች ምናምን አሁን ኢቭን ሪሊጂን ኢንስቲትዩት ውስጥ ያለው የሞራሊቲ ዲኬ ወይ ምንድን ነው
እዛ ጋር ማጣት ሰዎች አብዛኛው ዩሮፒያኖች ኢትዮጵያን ሜቢ እንደ ኤግዛምፕል ማሳት ከባድ ሊሆን ይችላል አብዛኛው ዩሮፒያኖች ዴቭ ኮምፕሊትሊ አባንደንድ ዳት አው በቃ ኢትስ ዳን ካዝ ሞራል ቫልዩ ምንም ኮምፓሳቸውን ገቨርን የሚያደርጉላቸው ኢዝ ዴር ሴሌብሪቲስ ትሩ ስለዚህ አይ ዶንት ዋና ቢ ላይክ ዳት ኖ ዳትስ አወር ፊውቸር ያ ካዛ ሴሌብሪቲዎቹ ደሞ ዴ ሃቭ ኦነርስ behind them. And እነሱ ይፈልጉታቸው ወንደንተ ያራምዳል ደሞ አይ ሚን ዳት ማይት ሃፕ ናርሙ በቃ አብዛኛው ነገር ወደዛ ነው የሚሄደው ሶ ዩ ኖ ሜክ ፒስ ዊዝ ኢት ብሮ ክራይሲስ ተገባ ማለት ነው ኤኒዌይስ ለማንኛውም ወነ ዳርክ ኖት የዛሬ ኤፒሶዳችን እንዲመስል ነው ሀሳብ አስተያየት ካላችሁ ለፎር ዳርክ ኮንቨርሴሽን በስትሮም እንደዚህ ወይጥታ የማይሆን ነገር ነው ኪል ያረግር ነው ያ ኤኒዌይስ ሀሳብ አስተያየት ካላችሁ ኮሜንት ሴክሽን ያስቀምጡልን ቮይስም ላኩልን ሀሳብ አስተያየታችሁን ቴሌግራም ላይ ያ ቴሌግራም ላይ ዩ ካን ቮይስ መላክ ትችላላችሁ ዋን ኤልስ ምናል ያት ለእናንተ ኢሞራል ብላችሁ የምታስቡት ነገር ምንድን ነው? ግን የምታረጉት በየቀኑ? በጣም ብዙ ማይ ጊልቲ ብሬን በጣም ብዙ ነገር ነው። ለምሳሌ ፕሮካስቲኔሽን በጣም ኢሞራል ነው? አዋ ደግሞ ከሰው ላይ ከሰው ስራ ኃላፊነት ወስደሽ ተቀብለሽ በትክክል ሰራለሁ ብለሽ ምን ብለሽ ከዛ በኋላ ፕሮካስቲኔት ማድረግ በጣም እንደ እንደዚህ ስራው በሰዓቱ እስከደረሰ ድረስ ተን ትክክል አይደረግም። ኳሊቲውን እኮ ኮምፕሮማይዝ ታደርጋለሽ በጣም ባለቀ ሰዓት በመስራት አውሩ ደግሞ አይ ፊል ጊልቲ አባውት ዳት ኤቭሪ ታይም ዳትስ ኢሞራል የዳግ ሞራል እንት ነው በጣም ከባድ ነው በጣም ከሃይ ስታንዳርድ ሲቲ ያረካል ከነት ኪፕ አፕ ለማንኛውም ኮሜንት ላይ አስቀምጡልን ፒስ አውት ቻው ባይ የዛሬው ኤፒሶድ ስፖንሰራችን ደግሞ አሽዋ ቴክኖሎጂ ይባላሉ ዩ ጋይስ ፕሮባብሊ ኖ ዴም በአሽዋ በኢኮመርሳቸው ታቋቋቻላችሁ ግን ኢአርፒ አላችሁ ሶ ኢንተርፕራይዝ ፕላኒንጋቸው ማርኬቲንግ ያካሂዳል ሂዩማን ሪሶርስስ አለው ሴልስ ማኔጅ ያደርግላችኋልና ትላልቅ ድርጅት አላችሁ ወይም ኢቭን ከትናንሽ ጀምሮ ያላችሁ ሰዎች የነሱን ኢአርፒ ኦን ዲማንድ ጠይቃችሁ መጠቀም ትችላላችሁ ከዛ በተጨማሪ ደግሞ ነሃቢ የሚባል የዌብሳይት ቢልደር አላችሁ የተለያዩ ቴምፕሌቶች ፕሪሜድ ቴምፕሌቶች አሉ ኦሬዲ especially coding ላይ ብዙ ፎከስ ማድረግ የማትፈልጉ ሰዎች ኦሬዲ ተዘጋጁ ቴምፕሌቶችን ተጠቅማችሁ ዌብሳይታችሁን መስራት ትችላላችሁ የጸጉር ቤት የሬስቶራንት ሜኑ የፐርሰናል ዌብሳይት ለካምፓኒዎች including domain name እና hosting provide ያደርጋሉ celebrities ራሱ መግዛት ይችላሉ domain name የራሳቸውን ዌብሳይት በስማቸው ምናምን በተለያዩ የክፍያ አማራጮች ማግኘት ትችላላችሁ nahabi.ashwa.com ላይ ወይም ደግሞ ከታች በተቀመጠው ሊንክ ላይ የተለያዩ ፕሮዳክቶች አሏቸው እነሱን ቼክ አውት አድርጉ ERP ዌብሳይት ቢልደር ሆስቲንግ ክላውድ ስቶሬጅ እንዲሁም ደግሞ ካስተም አፕሊኬሽን ማሰራት የምትፈልጉ ሰዎች ካላችሁ በራሳችሁ ሪኳየርመንት ማሰራት ትችላላችሁ ማለት ነው አሽዋ ቴክኖሎጂስ እናመሰግናለን የማስተዋቂያ ሰዓታችን ሊደርሰናል የዛሬው ስፖንሰራችን ደግሞ አፍሪወርክ ነው በቀድሞ ስሙ ደግሞ ወይም ፍሪላንስ ኢትዮጵያ የሚባለው በጣም ብዙ ሰዎች ያውቁታል ለምሳሌ እናንተ ካምፓኒያችሁ ላይ ሰው ሪክሩት ማድረግ የምትፈልጉ ከሆነ በጣም በቀላሉ ፖስት አድርጋችሁ ስራ ከ10000 በላይ ቪዎች ያገኛል ከ50 በላይ በዛ ስራ ብቁ የሆኑ ሰዎች አፕላይ አድርጋሉ ኦን አቨሬጅ በ45 ደቂቃ ውስጥ ሪክሩት አድርገው የመጨረስ ትራክ ሪከርድ ያላቸው ካምፓኒዎች ናቸው ፍሪ ትራያልም አለው ስለዚህ ካምፓኒዎች ሄዳችሁ ተጠቀሙ ኢንዲቪጁዋሎች ደግሞ ምን ማግኘት ይችላሉ ያ ፍሪላንሰር ከሆናችሁ ደግሞ ፓርት ታይም ኮንትራክት ወይም ደግሞ ፉል ታይምም ተቀጣሪ ሆናችሁ ለመስራት የተለያዩ የስራ እድሎች አሉ እዛ ላይ ሶ በፈለጋችሁት መልኩ እናንተን ሱት በሚያደርጋችሁ የስራ አይነት መሰማራት ትችላላችሁ ደግሞ በጣም ብዙ አይነት የስራ አይነቶች አሉ ለምሳሌ ግራፊክስ ዲዛይነር አካውንቲንግ ኤችአር በጣም በተለያዩ የስራ ዘርፎች የተለያዩ የስራ እድሎች እዛ ላይ በካምፓኒዎች ፖስት ይደረጋሉ ስለዚህ 9423 ላይ ወይም ደግሞ afrokitty.com ላይ ወይም ደግሞ ቴሌግራም ላይ ፍሪላንስ ኢትዮጵያ ብላችሁ ሰርች አድርጋችሁ ማግኘት ትችላላችሁ ከዛ በተጨማሪ ለጉጉት አድማጮች ዲስክሪፕሽን ላይ ሊንክ አለ እሱን ክሊክ በማድረግ ሙሉ ኢንፎርሜሽን ማግኘት ትችላላችሁ እናመሰግናለን